በዚሁ ላይ ግን አንድ እንደው ግልጽ እንዲሆንም እንደው የጠራ ነገር እንዲኖረን አሁን ያቶ ስዩም መስፍን እንደዚሁ አንድ ሰው ገብሬላም ይባሉ ሴት ተገደሉ አሉኝ በሳሞ በጀነራል ሳሞራ የተነሳም ሌሎች ሁለት ሴቶች መገደላቸውን እንዲህ እንዲህ አይነት ነገር የሰዎች ህይወት ሲጠፋ ታጋዮች ዝም ይላል አመራሩስ ምንድነው የሚለው በተለያየ መንገድ ምን ምንድነው የሚሰጠው ምክንያት ህይወታቸው ሲያልፍ ገዳይ ነው ይህ ገዳይ ድርጅት ማንንም ሰው አፉ የሚከፍት ማንንም ሰው ለምን እንደዚህ ታደርጋላችሁ የሚል ታጋይ በምንም የለም በምንም ተአምር እኔ ተናግሬ ነበር የሚል ካለ ተሳስተዋል እንዴ ብለህ ልጠይቅም አይፈቅድልህም እገሌ ለምን ተገደለ እገሊት ለምን ተገደለች ብለህ ለመጠየቅ አይፈቅድልህም ምን አገባ አንተ ወንበረኛ ነህ ተብለህ ተይዘህ ራስህ አለዋ ወያኔ ገብተህ ነው የምትገደለው እንደፍስራታ ማረ ምን ነው ስራቸው እንደፍስራታ ማረከው ይሄ ነው ሲለቁም የሚወሩ በጣም አመሰግናለሁ አቶ ገብረመድን ቀደም እንትኑ ጋር ነበር የነበር ነው ማለት እርሶ የህክምና ክፍል ኃላፊ ሆነው አቶ መለስ ጦር ሜዳ ላይ ሸሽተው ለግምገማ ተቀምጠው እዛ ድረስ የነበረውን ትግል ውስጥ የነበረውን ታሪክ ነግረውኛል ከዛ በኋላ የርሶ ኃላፊነት ምን ሆነ የት የተሰሩ በዚህ ውስጥ ቦታ ብዙ የሚነሱ ነገሮች አሉ ግን አሁን ለጠየቀኝ አጠር ያለ መልስ ለመስጠት እኔ በ1975 ዓመተ ምህረት ወደ ማህበራዊ ኢኮኖሚ ተዛወርኩ ማህበራዊ ኢኮኖሚ ሲዛወር ግዴ ወደ ኢኮኖሚው ሳልሄድ እዚህ ጋር ብዙ ነገር አለ ስላሉኝ ነው ሌላ እንደው እዚህ ህክምና ክፍል ሆነው ተነሳው ስለ ህልፍ ሹሹ ታጋዩ ምን ይላል ምናምን ሲገደል አንዱ ሲታሰር አንዱ ሲቦጨቀ ሰላማዊ ሰልፉ ሰላማዊ ህዝቡ ሲገደል ምናምን ይሄ ሌላ ታጋይ ምን ይላል የሚለውን ስለ ታጋዩ ማይ ህዝቡ ምን ይላል ብለህ ስለጠየቀኝ እሱ ሰፋር ገለ መግለጽ አስፈልጋ ስለሆነ ወደ ኋላ እናነሳው አሁን የጠየቀኝ እንደመልስ እሺ አዎ እኔ በ1973 ዓመተ ምህረት ወደ ማህበራዊ ኢኮኖሚ ተዛወርኩ ህክምና አቆምኩ ህክምና ሰራተር አስረከባሉኝ አስረከብኩ በኋላ እንግዲህ አሁን ጀምሮ ይሄ የኢኮኖሚ ስራችን በጣም እየተበላሸ ስለሄደ እንደምንም ብለህ አድነው አለኝ ስብሐት ነው የነገረኝ ስብሐት ደግሞ በዛን ጊዜ ሊቀመንበር ነው የድርጅቱ ሁለተኛ ኢኮኖሚውን የሚመለከት ሰው የነበረ ነው እሱ ነው ስለ ጠቅላላ የድርጅቱ ኢኮኖሚ የሚመለከት የነበረ አሁን ተበላሸ ከድህነት ወደ ድህነት እየተራቆትን አሰራሩ ዝርክርክ ሆነብን እና አስተካክል አለኝ እሺ አልኩት እንግዲህ እኔ በኃላፊነት የተሰጠኝ ሶስት ነገሮች ናቸው አንደኛ ስንቅ ሁለተኛ ንብረት ሶስተኛ ከተለያየ ከእርዳታም ከቀረጥም ምናምን የሚሰበሰበውን ገንዘብ እንዴት ታርጎ እንደሚይዝ እነዚህ ለድርጅቱ የጀርባ አጥንት ናቸው እሺም የተቀበልኩ ቅድሚያ የሰጠሁት ትንሽ እውቀትም ስላለችኝ ወደ ገንዘቡ ነበር ታክሲው እንዴት እንደሚሰበሰብ ምን እንደሚሆን እንዴት እንደሚደረግ እግረ መንገዴ ፎር ዮር ኢንፎርሜሽን ከ72 ዓመተ ምህረት ጀምሮ የተለያየ የታክሲ አሰባሰብ ትምህርት ለብዙ ታጋዮች ሰጥቻለሁ አስተምራለሁ እነሱ መርጠው ያመጡልኛል እኔ አስተምራለሁ በህክምና ውስጥ ታክሲ ከማን ለመሰብሰብ ከህዝቡ ታክሱ እንዴት እንደሚሰበሰብ እናነሳዋለን ግብር ከዛ በኋላ ይሄንን አስተካከልኩ እንዴት እንደሚሰራ ከዛ ወደ ስንቁ ገባ ስንቁ ደግሞ እንዴት እንደሚሆን ደግሞ አስተካከልኩ ዝርክርክ የነበረውን ማዕከል አበጀሁለት በማዕከል እንዲሰራ በየቦታው በአንድ ሪጅን ውስጥ አንድ ኃላፊ አለ ከዚህ ደግሞ ከሱ ጋር ያለ ደግሞ አንድ ኃላፊ ተጨማሪ የስንቅ ተጨማሪ የገንዘብ ይሄንን ማዕከል በተለይ በሪጅን 1 እና በሪጅን 2 አስተካክሉ ሪጅን 1 ማለት እንደነሸራሮ ማለት ነው ሪጅን 2 ማለት የአድዋ አካባቢ የተንቢያና አካባቢ ማለት ነው ይሄንን አስተካክሉ በደንብ እየሰራሁት ቆየሁ ስሰራ እያስተካከልኩ እሄዳለሁ በመጨረሻ ወደ 76 በኢትዮጵያ ቁጥጥር ወደ 75 ምን ሆነ ድርቅ እየተከተለ መጣ ሀገሪቱ በትግራይ በድርቅ እየተጠቃች ነበር
ሆኖ ያን ሁሉ የሚመጣው TPLF ሰራውት የሚመገብበት መንገድ ግን ከህዝብ ዘርፊያ ነው ከህዝብ እየተዘረፈ ነው አንደኛ ህዝቡ የተለያየ ስም ይሰጣዋል በTPLF አንድ ሰው ሁለት በሬ ወይ ሁለት ሶስት ላሞች ፍየል በግ ትንሽ እህል ደግሞ አርሶ የሚያገኝ ከሆነ ልዩ ስም ይሰጣዋል ፊልዳል ይባላል የደርግ ሰላይ ይባላል የኢዲዩ አባል ይባላል ወዘተ ይባላል ወዘተ በሚባልበት ጊዜ ንብረቱ ከዛ እየተዘረፈ ነው እሱም ይገደላል ንብረቱም ይዘረፋል ትፒኤልኤፍ በዚህ እየበላ ነው ሰራዊት ያጣቀለ ስለዚህ ሌላ ገቢ ምንም አልነበረውም ትፒኤልኤፍ ምን ህዝባዊ ያን ሐርነት ትግራይ ምንም ገቢ አልነበረውም አብሶሉት ከ1975 ዓመተ ምህረት ከ1976 ዓመተ ምህረት ድርቅ መጣ ኋላ እናነሳዋለን ተንበሸበሸ እንዴት ተንበሸበሸ እንደምታውቀው በትግራይ ውስጥ በ1976 ዓመተ ምህረት ዝናብ አቋረጠ ወደ 77 የሚሸጋግር ማለት ነው በልግ የበልግ ዝናብ የለም የክረምት ዝናብ የለም አብሶሉትሊ ፀሐይ ብቻ ነው እልም ያለ ፀሐይ በአንዳንድ ቦታ 42 ዲግሪ 45 ዲግሪ የሚሄድበት ነው ልክ 77 በሚመጣበት ጊዜ ህዝቡ በርሃብ አለቀ ቀደም ብለው የመጡ ኤንጂኦዎች ነበሩ ግብረሰናይ ገንዘብ ይሄ ለህዝቡ ተብሎ የሚሰጠው ከፊል ድርቅ የገባበት በአድዋ በአክሱም በሸሬ በተንቤን ከፊል ድርቅ የገባበታል እሱን ይዘው ይመጣሉ እኔ ረከባዋለሁ እኔ እንደነጋዴ ሆነ ይሁንኛ ነው የምቀርበው ስሜ መሐመድ ይባላል ቁርአን አለኝ በቃ ደንበኛ የገጠር ነጋዴ ሆኛ በመቀርብ ጊዜ በብዙ ሚሊዮን የሚቆጠር ዶላርና ብር ነው የተቀበልኩት እኔ በመቀበለው ጊዜ ከኔ ከፍስቀብ የግብረሰና የድርጅት አባላት በገንዘብ ይዘው በሚመጡ ጊዜ ከኔ በግማሽ ሰዓት ርቀት ላይ አይዘር መለስ ዜናው አለ ወይ ደሞ ስብሐት ነጋለ ከሁለቱ አንድ አሉ እኔ ከጨረስኩ መጥተው ያ ሰው ወደ ተክለዊና ሰፋ ተያይዘው ከሄዱ በኋላ መጥተው ከኔ ወስዷታል ያን ሁሉ ተዘረፈ ህዝብ ግን ምንም ያገኘው አቶ ገብረመድን እዚህ ጋር እንደው በጣም ግልጽ ቢያደርጉት እርሶ የፋይናንስ ኃላፊ ነበሩ በዛን ጊዜ ገና ነው የኢኮኖሚ ኃላፊ ፋይናንስም ይመለከተኛል ሁሉ ይመለከተኛል ፋይናንስ ይመለከተኛል ጠቅላላ ስንቁ ንብረቱ ሁሉ ይመለከተኛል ይስ የፋይናንስ ኃላፊ ነኝ እርሶ የፋይናንስ ኃላፊ በነበሩበት ወቅት ትግራይ ውስጥ ድርቅ ነበር ለድርቁ ከፍተኛ እርዳታ ይመጣ ነበር ይመጣል መጣ እና እዛ ላይ እንግዲህ ምንድነው ተደረገ የሚሉት እስቲ አሁን በግልጽ እንደው በደንብ ዝርዝር ይንገሩን ዘርዘር ላደርግልህ እሺ ከ1900 ወደ 1975 ዓመተ ምህረት ወደ 76 ዝናብ ቆመ በተለያየ ቦታዎች አክሱም አውራጃ ተንቤን አውራጃ አድዋ አውራጃ ከፊልም ደግሞ እንደርታ አውራጃ ከዛ በኋላ ኤንጂኦች ከኢትዮጵያ መንግስት ከደርግ ስርዓት በሚያገኙት በትግራይም ተመሳሳይ ድርቅ እንዳለ ስላወቁ በሱዳን ዙሮ እኛ በምን እንደምናደርሰው ብለው ከሱዳን መንግስት ተነጋግረው በቲፒኤልኤፍ በኩል እንደሚደርስላቸው በተለይ ደግሞ ሻዕቢያን በደንብ እየገቡ እየወጡ ስለነበሩ በቲፒኤልኤፍ በኩል ይደርሳቸዋል ተብለው ተነግረዋል። ቲፒኤልኤፍ በሚቆጣጠርባቸው አካባቢዎች ማለት ነው። አዎ ነጻ በርሃ ህዝባዊ ያን ሐርነት ትግራይ ነጻ ባወጣው በርሃ ይመጣሉ። እኔ ተነገረኝ። ማን ነው የነገረኝ? ስብሐት አንዳንጋጣሚ ሆኖ ሸራራ አካባቢ ነበርኩ። እሱ ሪጅን 2 ተንቤና አካባቢ ነበር። ደብዳቤ ጽፎ ላከልኝ ለጓድ ገብረመድህን የሚል። ከዛ በሩጫ በሁለት ቀን ውስጥ ነው የደረሰው ሰዎች ተጋጩ። ወረቀት አምጥተው ሰጡኝ። ከፍቻ ነበርኩት። ኤንጂኦዎች ይመጣሉ። የግብረሰናይ ረድኤት ገንዘብ የሚሰጡን ይመጣሉ። አንተ ገንዘው ተቀበለዋል ግን ታጋይ መሆንህ እንዳትታወቅ ተጠንቀቅ። እስላም ትሆናለህ እኔ መጥቼ ሁሉ ነገር አስተካክልልሃለሁ። በዚህ ቀን ግን ሸራሮ ተጠብቀኛል።
ማለት ግልጽ አይደለም ለርሶ ለምን ደም ይሰጡት ገንዘቡን ቆየኝ ወደዛ ልመጣለሁ እሺ ቆየኝ ወደዛ ስብሐት መጣ እንግዲህ ገንዘቡ ለድርጅቱ በካሽ አይሰጡትም ስለዚህ እህል ሸምቶ እህል ገዝተው ድርጅቱ ቲፒኤልኤፍ ህዝባዊ ወያነ ሓርነት ትግራይ እንዲያከፋፍል ነው የሚፈልጉት ስለዚህ እኛ እናከፋፍላለን እነሱ ደግሞ የእህሉን ገንዘብ ይሰጡናል አለኝ እርሱ እንደነጋዴ ነው ማለት ነው እናንተ ስምህ መሐመድ ይሆናል ነጋዴ ትሆናለህ ቁርአን ታደርጋለህ አብዛኛዎቹ በትግራይ አካባቢ ያሉ እስላሞች ይሄ ቆብ ኮፍያ ምናምን ያደርጉ ልክ እንደኛ ሆኖ ግን መቁጠር ያለች ቁርአንን በዚህ ትፈታለች አንተ ተጠጣለ ከዛ በኋላ ሻልኩ አንዲት ታጋይ ሚስን ለሚስ አይነት ቁጭ እናደርጋለን እዛ ሻይ ምናምን ጠጡት ላይቻለሁ ቤቱ እየመጡ ገንዘብ ስለሚሰጣለ ይሻልኩ ልክ በሁለተኛ ሳምንቱ እንግዶቹ መጡ እንግዶቹ ይዛቸው የሚመጣ ተክለወይን አሰፋ ነው ተክለወይን አሰፋም ይሄን መመሪያ ተሰጥቷል ከዛ በኋላ ያን የሚፈልገውን ገንዘብ ለማግኘት ደግሞ እህሉ በጣም በብዛት ኩንታሎች መሆን አለበት። ይሄንንም ስብሐት በደንብ አዘጋርጎ አዘጋጅቷል። ተከዚያ ውስጥ አሸዋ እየተሞላ በኩንታሎች አሸዋ እየተሞላ እየተሰፋ በመኪና እየተጫነ በየመጋዘኖቹ አንዳንድ ጊዜም በበረሃ አሸዋ በመሬት በታች ይነጠፋል። በታች ከተነጠፈ በኋላ ቢያንስ 4000 ኩንታል 4500 አሸዋዎች ይነጠፋሉ። በላይ ላይ 1000 ኩንታል ማሽላት ትጭነዋል። በላይ ላይ ታስቀምጣዋል። ፈረንጆች ይመጣሉ ያዩታል። ይሄ ማሽላ ነው አንዲት ትንሽ መስፊያ መውጊያ ነበረች ያስቋት። ማሽላው ሄጀ እኔ ስለማውቀው ሁሉ ነገር ማሽላው ሄጀ ነካረግና አውጥቼ አሳያቸዋለሁ። አው ጉድ ጥሩ ነው እነሱም ተንኮላላቸውም በዛን ጊዜ ይሄንን ዘዴም አላወቁትም። ይሄንን ትሪክ አያውቁትም። ጥሩ ነው ይላሉ ግን በታች ያለ 4500 ኩንታል አሸዋ ነው። በላይ ያለው ግን 1000 ኩንታል ናት። ይሄችን በመኪና በየቦታ በየሁሉ ቦታ ተዘመ መጠመጡ አሳያቸው ለመጀመሪያ አራት ትልልቅ ክምር አሳያቸው ግን አሸዋ ነው ታጩ 2 ሚሊዮን ዶላር ሰጠ 2 ሚሊዮን ዶላር አዎ ይሄ እናንተ ዘርዝሩት አሉ ሰጠ ተቀበልኩ ከዛ በኋላ ተፈራረም እኔም ፈረምኩ እነሱም ፈረሙ ፌርማው ለተክለወይና ሰፋ ነው ተክለወይና ሰፋ ደግሞ ይሄን ያህል ኩንታል ገሰናል ብሎ ፈርሞ ይሰጣቸዋል ለነሱ ከዛ በኋላ ልክ ግማሽ ሰዓት እንደሞላች እነሱ እንደሄሉ ይሄ በሸራራ አካባቢ ነው የምናደርገው ያለን እነሱ እንደሄሉ ስብሐት መጣ በሻንጣ በትልቅ ሻንጣ ነው የሚሰጠኝ ገንዘቡ ደግሞ በጣም ከባድ ነው ልታነሳው 2 ሚሊዮን አንድ ሰው ተሸክሞት ሊሄድ አይችልም እነሱ በታጋይት እየተጫየሸከሙ በመኪናም ካለች በመኪና ነው የሚመጣው ከዛ በኋላ ወሰደው ስብሐት ሄደ ገንዘቡ እንደገና በየሳምንቱ በዚህ በተመሳሳይ አይነት መጥቶ በተመሳሳይ አይነት ደግሞ አሞኘናቸው ከነብሳቸው ተጫዋትንባቸው ገንዘቡ ተሰበሰበ ብዙ ሚሊየን ነው በመጨረሻ ይህ ከሆነ በኋላ ሁሉ ነገር ከልቀ በኋላ እንደሚመስለኝ በ1900 ወሩ ነው እንደሚመስለኝ የምልህ በ1976 ዓመተ ምህረት ወደ ጉንወት ወር አካባቢ እኔ ብዙ ጊዜ ሸራሮ አካባቢ ስለቆየሁ ከሸራሮ ወደ ሪጅን 2 ለመሄድ ምክንያቱም እዛ ያለውን የኢኮኖሚ ጉዳይ ለማስተካከል ለመሄድ በሚሄድበት ጊዜ ማን አገኘሁት መለስ ዜናዊ ዛና ውስጥ አገኘሁት ዛና ማለት አንድ ወረዳ ነው መለስ አላለ እሱም መምጣት እዛ እንደሚያገኝ ያቃል ከዛ በኋላ አበል መለስ እዚህ ነው ያለን አንሂዳለን ሄድ ከዛ ቀን ነበር የገባሁት ከአንድ ዳራ ተነስቼ ፀሐይም ነው ቀን ነበር ፀሐይ ኃይለኛ ፀሐይ ቀን ነበር የገባሁት ምሳ ነበር እዛ ስጋ ታርዶ በጥንሽ ወጠጤ ታርዶ ዱለቱ ምናምኑ ሽርጉድ ያሉ ናቸው አይ
እንኳን ሆሊ ወል ሆሊ አገኘው እንጂ ምን መሳያገጥም አርገው ወርቼ ወሃይ ተጥቼ ምን ይለኛል እነዚህ ፈረንጆች እኮ በነፍሳቸው ተጫውተንባቸዋል ሳቁኝ ሳቅ ምን ፈልገው ገንዘብ አገኘን ፈረንጅ የለውም ባክተው እንቅላት ባዶ ነው ታክ በቀላል ነው መታታልለዋል እኔም ሄድኩ በዛ ከዛ በኋላ ምን ይሆናል 1976 ነው ይሄ 1976 የግንቦት ወር የሰኔ የሐምሌ የነሐሴ የመስከረም ዝናብ አብሶሉትሊ ጠፋ ሄደ ደረቀ መሬቷ እሳት በእሳት ሆነች ሰው እየሞተ ነው እንስሳትም እየሞተ ነው የሚጠጣው ሀይ የለም እነ ወርዒ እነ ሕርሚ እነ ገረብግባ ጠቅላላ ወንዞች ደርቀዋል ትንንሽ ኩሬም የነበሩ ደርቀዋል ከዛ በኋላ ቀደም ሲልም እርዳታ ይመጣ ነበር ካድሬ ያሰለጠኑበት ጀመረ መጀመሪያ በ77 ዓመተ ምህረት ገና ከመጀመሪያ የተወሰነ ይሄ እርዳታ መምጣት ጀመረ ነው ካድሬ ያሰለጠኑበታል ለማለሊስ ምስረታ የሚሆን ማለት ነው ይሰለጥናል ያስተምራሉ እንትን ያደርጋሉ በመጨረሻ 77 ዓመተ ምህረት ከባድ ድርቅ ሆነ ጋዜጠኞች በየቦታው እየገቡ ለዓለም ህብረተሰብ አቤት አሉ። እግዚኦ ሰው አለቀ። አይናችን ኩፋ። የወደቀውን ሰው ካሜራ ያነሱ። አጥንት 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 የሰው ልጅ አጥንት አጥንት ቆዳ ብቻ እንዲጠፍሮ ያዘው አጥንት ካሜራ ያነሱ ለዓለም ህብረተሰብ አቤት አሉ። በእውነቱ የዓለም ህብረተሰብ ፈጣን ምላሽ ሰጠ። እጅግ በጣም መጠነ ሰፊ እርዳታ ትግራይ ውስጥ ገባ። በዩናይትድ ኔሽን የተደረገ ስምምነት አንደኛ ደርግ ባለበት ሻቢያ ባለበት ህዝባዊ ወያኔ ሀርነት ባለበት የተደረገ ስምምነት አለ እና አንተ ህዝባዊ ግንባር ሀርነት ኤርትራ ለኤርትራውያን ታከፋፍላለህ ህዝባዊ ወያኔ ሀርነት ትግራይ ህዝባዊ ወያኔ ሀርነት ትግራይ ለትግራይ ህዝብ ታከፋፍላለህ ደርግ ደግሞ አንተ በመጥቆጣጠረው ላይ ኢትዮጵያውያን ታከፋፍላለህ ተውላ በሶስት ነው ይሄ የዩናይትድ ኔሽን የተወሰነ ውሳኔ ነው አንደኛ ቲፒኤልኤፍ እና ሻቢያን ለመርዳት ትልቅ መስመር አግኝተዋል አሁን ለማንኛውም ነገር ብረትም ይሰጧቸዋል በቀጥታም ይገባሉ መኪናዎችም ብዙ ነገር ያገኛሉ ተውሎ መጣ በቀጥታ የጭነት መኪናዎች ከጀርመን ትልልቅ ማርሴዲሶች ለፈጥኖ ድራሽ አነስተኛ ቶዮታዎች መኪናዎች ይሄንን ሁሉ መጣ እህሉ የፖርት ሱዳን ወደብ አጣበበው በተለይ ትግራይ አጣበበው አመት ሙሉ ተጓዘ ለሰራዊት ቀደ ለህዝብ ግን በጣም ከመያሳዝን እንደ ኢትዮጵያውያን መጠን ሁላችን መቆርቆር ማሰብ በጣም ጥሩ ነው የትግራይ ህዝብ ይሄን ሁሉ እንደ ቅጠል እየረገፈ ልጅ ከነናቷ ልጆቿን ቁጭ አርጋ እንዴ ተኝታ ሁለት ልጆቿ እዚህ ላይ ሞተው እሷ ሞታ እያየ አማራሩ አንዲት ነገር የሰጣት ነገር የለም አንዲት ነገር አንዲት እህሉ እየተሸጠ ለማን ይሸጣል ለሱዳን ይሸጣል ለሊቢያ ይሸጣል እስከ አረብ አገሮች እስከ ሚድል ኢስት ሄደ እየተሸጠ በመርከብ እየተጫነ የትግራይ ህብረተሰብ ግን ግማሽን አትሊስት የሰው አው ፍጥሩ ሆነ ግማሽ ኪሎ ለሚሞት ሰው ምን ታደርጋለህ እንግዲህ ይያልቀ አይንህ ይያይ አቶ ገብረመድህን ቀደም ሲል ባሉኝ መሰረት የርዳታ ህል ተገስቶ ለትግራይ ህዝብ እንዲከፋፈል የተሰጠው ገንዘብ እሱ ገንዘቡ ተወሰደ አሁን ደግሞ እህል ሲመጣለት እህሉ ተሸጠ አይነት ነው አዎ አሁን ደግሞ እርዳታው የዓለም ህብረተሰብ እሪ ብሎ ያ አንደኛ ፌዝ ነው ይሄ ሁለተኛ ፌዝ ነው ያ የዓለም ህብረተሰብ እግዚኦ ብሎ ያወጣውን ዓለም በሙሉ ፈጣን ምላሽ የሰጠውን የመጣው የእህል አይነት የልብስ አይነት የቅባት አይነት የልጆች ምግብ ወተቱ ምናምኑ ልብሱ ማመላለሻ መኪናዎች ወደ 250 ማርቸሊስ ሲወታ ነው የመጣው ይሄንን እህል ለማከፋፈል ለትግራይ ህዝብ በዚያ ያለ በድርቅ ለተጠቃው ህዝብ እነዚህ
እህል ይሸጣሉ በየቦታው በሱዳን እስከ ከገዳሪፍ በሱዳን ጠቅላይ ግዛት ውስጥ እየተሸሄዱ እህል ይሸጣሉ። የህዝብ ግን አለቀ ሞተ። እናት ከነ ልጆቿ አባት ሁሉ ሞተ። ይህ በሚደረግበት ጊዜ ምንድነው ያደረጉት? እነሱ ካድሬ ያሰለጠኑ ለማለሊትም ስራታ ሽርጉድ ይሉ ነበር። ይሄ እናቆየውና ኋላ እናነሳዋለን። ያን ህዝብ በሚህን በሚሆንበት በሚያልቅበት እህሉ ተሸጠ። ከመርከብ ወደ መርከብ እየተጫነ ነው ይሄ ነው። እኔ ነኝ ማልቆ ያየሁት ነው የምነግርህ ያለው። ከመርከብ ወደ መርከብ እየተጫነ ከትልልቅ መርከቦች ከአውሮፓና ከአሜሪካ የመጡ ትልልቅ መርከቦች ወደ ሚድል ኢስት የሚንቀሳቀሱ የነሱ አይነት መርከቦች ኪራይ እየተከፈለ ተሸጠ። እሱ ያቁ ነበር ይሄ ሲሆን በሚገባ ምን ሞከሩ እንዲህ አይነቱ ነገር? ለምሳሌ ለትግራይ ህዝብ መብት እንታገላለን ብላችሁ ጫካ ገባችሁ። የትግራይ ህዝብ ሲራብ ደግሞ የሱ እህል ለሱ የመጣው እርዳታ በሽያጭ ሲሄድ ምን አደረጉ እርሶ? ምንም አላደረጉ። አልቅሻለሁ፣ አዝኛለሁ። ከአፌ ላይ አንዲት ቅድም እኮ መጀመሪያ እኮ ነገርኩ። በቲፒኤልኤፍ እንደዚህ አይነት ዲሞክራሲያዊ አካሄድ መንገድ የለም። አመራሩ የሰራትን ነገር ከተቃወም ካንተ ኢሚዲየትሊ በደቂቃ ውስጥ ነው የምትገደለው። እኔ ለምን ሞታለሁ? ቆይ ብቁ ስለቆየህ ነው አሁን ላንተ የምናገርህ ያለው። በሞት ኖሮ ግን ይህችን ኢንፎርሜሽን አታገኝም፣ ተደብቆ ያልፍ ነበር። ግን እነሱ ህወሓት የሚለው ነገር አለ። እርስዎ በተለያየ ወቅት ይህን ነገር ሲያጋልጡ ገብረመድህን አርአያ በመጀመሪያ ደረጃ የፋይናንስ ክፍል ኃላፊም አልነበረም ሐኪም ነው የሚል ነገር ነው የሚያነሱት። እነሱ መለስ የተናገረው አይቼዋለሁ፣ እንትን አልቻለሁ። መለስ የማይፈጥረው ነገር የለም። እንኳን ለእኔ በዛን ጊዜ የድርጅቱ ከፍተኛ አመራር የነበረ አረጋው በርሄ ነው። ያን ሁሉ በሚሆንበት ጊዜ ከፍተኛ የድርጅት አመራር የነበረ ነው። አረጋውም በዛ አካባቢ አልነበረም። ትግሉ ጥሎ ነው የሄደ፣ በዛ ወደ ሱዳን ነው ያለው። አረጋው ግን አለ። ያን ሁሉ ሲደረግ ያውቃል። ያያል። እርሶ ግን በማለሊትም የተመረጠ አረጋው በርሄ ነው። እዚህ ላይ ከሆኑ ከፈረንጆች ጋር ገንዘብ ሲቀባበሉ የሚያሳይ ፎቶ አለ። እርሶ እጅ ነው ያለው ፎቶ? በኢንተርኔትም ተለቋል አለ። ምንድነው ያ ፎቶ? ምንድነው የሚያሳየው ፎቶ? ምንድነው ከፈረንጆች ጋር እርሶ ቁጭ ብለው የገንዘቡ ብዛት ምን አለ? የገንዘቡ ብዛት ማለት ነው? ኖ ፎቶግራፍ፣ አንድ ፎቶግራፍ በኢንተርኔት የተሰራጨ ፎቶግራፍ አለ። አዎ። እርሶ ከሆኑ ፈረንጆች ጋር ቁጭ ብለው ገንዘብ ይቆጥራሉ? አዎ። የት ነው የነበረ ሁኔታ ነው ይሄ? የት ሲቆጥሩ ነው? እዛ አዲስ ጸጠር የሚባል ሸራር አካባቢ። ምን ሲያደርጉ ነው? ገንዘብ እቀበላለሁ አለ። ድርቅ የመጣ እህል ሸምታችሁ እህል ገሳችሁ ነጋዴ ሁኜ ነው በዛን ጊዜ የምቀበለው። መሐመድ ሆኖ የሰሩበት? መሐመድ ሁኜ የሰራሁበት ነው። መሐመድ እባላለሁ፣ ሼክ መሐመድ እባላለሁ። በዛን ጊዜ ከፈረንጁ ተቀብዬ ገንዘቡ እህል ሽጬ ገንዘቡ እየሰጠኝ ሰው እህል መጀመሪያ ያሳየሁት በታች አሸዋ የሞላ በላይ ደግሞ እንትን ያለበት ሰጠሁት። ካሳየሁት በኋላ በደንብ የባች መውጫ ያለች አውጥቼ ኬሻዋን ስሰካባት ጊዜ ማሽላ ወጣ። ይኸው የኔ ማሽላ የመሰለ በጣም ጥሩ ማሽላ ነው፣ ይሄን የመሰለ አታገኝም፣ እንዲያውም እኔ በርካሽ ነው የምሰጥልህ ያለው ብዬ ሳሳየሁት፣ ማዕት ክምር ነው ብዙ ክምር ነው ያሳየሁት። ገንዘቡ ቆጥሮ ሲሰጠኝ መሐመድ ሁኜ የተቀበልኩት ነው። አቶ ገመድን በጣም አመሰግናለሁ። እዚህ ላይ ግን መሐመድ ሆነው ከዛም በኋላ ደግሞ ለእርዳታ የመጣው ገንዘብም ለምንድን ነው በእህል ደረጃ የመጣውም ተሽጦ ከፍተኛ ገንዘብ ህወሓት እንዳገኘ ነገሩን። ያ ገንዘብ የት ገባ? ያ ገንዘብ የት ገባ የሚለው በጣም ጥሩ ነው። ገንዘቡ ወደ ገንዘቡ የት ገባ የሚለውን ከመሄዳችን በፊት መጀመሪያ ያ እህል ተሽጦ ያ ገንዘብ ምን መጣ፣ የት ሄደ፣ ምንስ ተሰራበት የሚለውን አንዳንድ ነገር እናንሳ። ምን ተሰራበት? ማለሊት ተመሰረተበት። በ36 ሚሊዮን ወጪ ነው ማለሊት የተመሰረተው።
and even in his house or Rasanya and Upper. Salasas is the million lemon. Minima Draga, which Taklala, Taklala, which you, Salasas is the million Egypt ever. Minimenta Draga, Yalta Gazamet at Elam, Darashu, but I'm a Shabarak, you know. መጀመር በበርሃን ለዛ አይነት አደረሽ ለማየት በጣም የሚያስገርም ነገር ነው በልዩ አይነት መንገድ ነው የተሰራው የተለያየ ነገር አደረሽው ስትገባ በጣም አንጸባራቂ ነው የት ነው መገባው ያለህ ነው መቼ ነው ይሄ በሐምሌ 77 ዓመተ ምህረት ሐምሌ 77 ረሃቡ የትግራይ ህዝብ እየረገፈ ነበር ያኔ እየረገፈ አሁን ግን እግዚአብሔር ፊቱ መልሰዋል ዝናብ ጀናብ መጣል ጀምረዋል አዎ እና ወፍዘራሽ ጎመን የሚባላል ታውቃለህ በገጠር ካለክ ወፍዘራሽ ጎመን የሚባላል ሁለተኛ ብርሂጎም የሚባላል ደግሞ ብርሂጎም ልክ እንደ ጎመን ነው ይሄንን ወጣ ሰው ያንን መብላት ጀመረ ያክ ገንዘብ የተደረሰ የምትለው ነገር እናምጣሁን ገንዘብ ያን ሁሉ ገንዘብ ተሽጦ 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 ወታደራዊ መሳሪያዎች ተገዝተውበታል መትረየስ ተገዝተውበታል ሰከንድ ሃንድ መትረየስ ከሊቢያ ከሳውዲ አረቢያ ከተለያየ ቦታ የሬዲዮ መጋነኛ ተገዝተውበታል ዘመናዊ ሬዲዮ መጋነኛ 2000 የሬዲዮ መጋነኛ ያ ዘመናዊ ሬዲዮ መጋነኛ እንዲህ ተሸክመ አንድ በነፍስ ወከፍ ነው የምትይዘው አዲስ አበባ ሆነ እ ጣሊያን ትገናኝበታል ርቀቱ የሚሄደው ተመልከት ከአዲስ አበባ ወደ ጣሊያን ሀገር ደውለ ትገናኝበታል ዘመናዊ ተገዛ በጣም ዘመናዊ ተገዛበት ከዛ በኋላ ይሄን ወታደራዊ ነገራቸው ሁሉ ካማሉ በኋላ ገንዘብ አለ እህልም ለሰራዊታቸው የአምስት አመት ምግብ አከማችተዋል የአምስት አመት ሙሉ ለጠቅላላ ሰራዊት ለቲፒኤልኤፍ አከማይቷል ከዚህም ዝናብ ያበላሸው በብዛት አለ ብዛት ግን እስካሁንም የሚጨርሱ ምናልባት አሁን 22 አመት ገዝተዋል እስከ አዲስ አበባ ከገቡ እስከ 85 86 አመት ማለትም የሚጨርሱ አይመስለኝም ለትግራይ ህዝብ ግን የደረሰችው ነገር ምንም የለችም አንድ ወል ያ ከተገዛ ወታደራዊ ቁሳቁስ ገዝ ቀሪው ገንዘብ ሲያስገባ በየባንክ ስማቸው አስገብተውታል ደርድረውታል እንደምታውቀው በአሁን ጊዜ ኢፈርት የሚባል አለ ኢፈርት በመሰረቱ የማን ነው ብትል የኢትዮጵያ ህዝብ ንብረት ነው እንዴት አይተን ዘርፈዋል ባንክ ቤት ተዘርፈዋል የቱ ባንክ ቤት ባንክ ቤት አ የትኛው ባንክ ቤት ተዘርፎ በጠቅላላ በኢትዮጵያ የነበረ በየመንገዱ በጎንደር የነበረ በወሎ የነበረ አዲስ አበባ ሲገውም አዲስ አበባ ዘርፈውታል ወርቅ ተዘርፈዋል የሀገሪቷ ቅምጥ ሀብት የሆነው አንድ ሀገር ዲፖዚት ትሬጀሪ አላት ይሄ የትም ሀገር ያለ ነው ያ ዲፖዚት ትሬጀሪ እነሱ ዘርፈው ሽጠውታል ያ የተገኘ የተሸጠው ወርቅ ደግሞ በቀላሉ በቢሊዮን ዶላራት የሚሸጥ ነው የኢትዮጵያ ወርቅ ደግሞ በጣም ውድ ነው እንደሌላ ወርቅ አይደለም ይሄንን ወርቅ የተለያየ ሀገሪቷ ታሪካዊ ቅርሶች ገና ከንግስ ሰባ ጀምሮ እስከ ቀዳማዊ ኃይለ ሥላሴ ያለውን በተለይ ከአጼ ምኒልክ ጀምሮ ከንግስ ሰባ ጀምሮ እስከ አጼ ምኒልክ በነበረው ዘመነ መንግስት ሁሉ ካባቸው አክሊላቸው የወርቅ ዘውዳቸው ሁሉ ነገር አክሱም ላይ ነው አጼ ምኒልክ በሚታመው በሚሞትበት ጊዜ የኔን ዘውድና የኔን ሀብት ለቅድስት ማርያም ወስዳቸው አክሱም ውስጥ እንዲቀመጥ ነው ያለው አክሱም ጽዮን ተቀመጠ አክሱም ጽዮን ነው ስካጨ ምንድነው እዚህ? አጼ ምኒልክ ኢትዮጵያው ጀግና ናቸው። ባለ ታሪክ ናቸው። ይሄን ሁሉ አውጥተው ሽጠውታል። የኢትዮጵያ አቤታዊ ኢህአደግ ኢትዮጵያ ህዝቦች አቤታዊ ዲሞክራሲያዊ ግንባር የሚባል በመሰረቱ ቲፒኤልኤፍ አቤታን አካሄደ። ቲፒኤልኤፍ ሲዋጋው የነበረ ትግራይ ለመገንጠል ነው። ኤርትራን ለማስገንጠል ነው። ዋናው ትልቁ አጀንዳ ይሄ ነው። ከሃስ ከፈ ያለውን ከመነሻው ጀምሮ እስከ መጨረሻው ለኢትዮጵያ እንት ብሎ የተዋጋ ነገር ነው። እርሱም እንደዛ አላማ ነበር የገቡት መጀመሪያ? ኦፍ ኮርስ yes. እኛም በዛ በትግራይ ነፃ ወጣ ኤርትራም ከመራራቹ የሚሰጠን ይሄ ነበር እምነቴ። እንጂ ስለ ኢትዮጵያ ይሄ ማንዴት የለው።
አንደኛ ነገር የኢትዮጵያ ህዝብ ያውቀው አቶ ገብረመድን ታሪክ በጣም ሰፊ ታሪክ ነው ሶም ያውቁትና ግን አንዳንዶቹን ነገሮች እየተቀለልን እያየናቸው ምን ለምሳሌ ኤፈርታንስ ተውልኝ ነበር ቀደምና ቆየ ይሄ ይጨርሰልኝ እሺ እሺ አሁን በኢትዮጵያ ውስጥ ያለው ህገ መንግስት ይሄችናት ይሄች ያውል ይሄችናት ይሄች ደግሞ ያት ያ ትንሽ ከፍ አድርጓት ወደ ኋላ አቶ ገብረመድን አዎ አሁን ጥሩ ነው አህ ይሄችናት በኢትዮጵያ ውስጥ ያለችው ህገ መንግስት ይሄችናት በሙሉ ይሄች የበረሃ ደም የ1968 ዓመተ ምህረት ማኒፌስቶ በሙሉ ህገ መንግስት ሆና ኢትዮጵያ ውስጥ አለች ኦፍ ኮርስ ሌላ ከተለያዩ መንግስታት የጨመረበታል ኢትዮጵያ የሚገዛ ያለ ይሄ ለ3 ሚሊዮን ሊሰራ የታቀደውን ህገ ደም አሁን በ90 ሚሊዮን ህዝብ የሚመራበት ነው ይሄ ታዲያስ ምንድን ነው Yeah.
by the last man that kind of thin fashion color melon and gin. አቶ ገብረመድህን እንግዲህ ቀደም ስለ ኤፈርት አንስተን ነበርና እርሶ ሲናገሩ ከባንክ ከተሞችን ሲቆጣጠሩ በየባንኩ ገንዘብ እየወሰዱ ያንን የሰበሰቡትን እና ያገሪቱንም ባንኩን ሲቆጣጠሩበት ሰዓት የሰበሰቡትን ገንዘብ ነው እንትን ያሉት ብለዋልና አሁን ይሄ ገንዘብ የትግራይ ህዝብ መልሶ ማቋቋም ወይ ደግሞ ኤፈርት ነው እየተባለ በተለያየ መንገድ እየተገለጸ ነው እርሱ የሚሉኝ ደግሞ ይሄ ገንዘብ የኢትዮጵያ ህዝብ የጋራ ሀብት ነው የሚያሉኝ ነው። አዎ ከኢትዮጵያ ህዝብ የተዘረፈ ገንዘብ ነው። ከኢትዮጵያ ህዝብ የተዘረፈ ገንዘብ ነው። አሁን ማንንም ይጣቀምበት? አዎ ኦኬ። መጀመሪያ ኢፈርት ቀድም በደንብ አርገ ገልጨዋለሁ። አሁን ይሄ ገንዘብ ከተለያየ ባንክ መዘረፉ አስቀምጫለሁ። ለምሳሌ በ1985 ዓመተ ምህረት ስብሐት ነጋ ከብሔራዊ ባንክ ሄዶ 1.7 ሚሊዮን የወሰደው ገንዘብ አለ። ይሄ 1.7 ቢሊዮን ብር በቀጥታ ሄደው ወደ ኤፈርት ነው። ግን ወያኔው መለስ ዜናዊ ሂሳቡ የተበላሸ ነው ብሎ መልሶታል። ታሁን ተደፍኖ ቆርጧል። ይሄ ገንዘብ ይሃብቴ ማን ነው የሚለው ነው አሁን ያንተ ጥያቄ። አዎ ሌላው ቀደም ብለን ስለገለጽ ነው ይሃብት የትግራይ ህዝብ አይደለም። ፈጽሞ ያገኘው ይሄ የትግራይ ህዝብ ስብሐት ነጋም ቀደም ሲል ባለፈው 2 አመት 3 አመት ግልጽ አርጎታል። የኢፈርት ሀብት የትግራይ ህዝብ አይደለም የታጋዩ ህዝብ አይደለም። ማንንም ሰው ኢፈርት የኔ ነው ብሎ ህዝቡም ሆነ ታጋዩ በህግ ሊጠይቅ አይችልም። ይህ ኢፈርት የህዝባዊ ወያነ ሓርነት ትግራይ ሀብት ነው የድርጅቱ ሀብት ነው ብለዋል። ድርጅቱ ማለት እነማን ናቸው? አንድ ድርጅት ዝም ብሎ ድርጅት ተብሎ እንትን የሰዎች በበላይነት ያቋቋመ ስለሆነ ድርጅት የሚባሉ ሰዎች ኢን ግሩፕስ ይመጡ አንድ ድርጅት ይባላሉ፣ አንድ ኦርጋናይዜሽን ይባላሉ። እነዚህ ሰዎች በዚህ ይህ ኢፈርት ሀብት አንደኛ የስብሐት ነጋ የመለስ ዜናዊ የአዜብ መስፍን የስብሐት ነጋ ይሄ እነዚህ ድርጅት ናቸው። በከፍተኛ ሸር የሚያገኙ ናቸው። በሁለተኛ በከፍተኛ ተጠቃሚ ኢፈርትን የሚቆጣጠሩት በሁለተኛ ደረጃ ሼር የሚያገኙ የተወሰነ ክፍያ የሚያገኙ ስዬ መስፍን አለልህ፣ አባይ ጻሃ ያለልህ፣ አርከው ዕዋ ያለልህ እና ሌሎችም አሉ። በተረፈ
ይሄ ኢፈርስ የሚባለው የሰዎች ድርጅት የህዝብ የትግራይ ህዝብ አይደለም። የትግራይ ህዝብ ተጠቃሚ አይሆንም። ከዚህ ማንንም ሰው ተጠቃሚ አይሆንም። የዚህ የኢፈርስ ተጠቃሚዎች መለስና ግሩፖቹ ናቸው። የኢፈርስ የሚባለው ደግሞ ይህ ድርጅት ደግሞ የህወሓት ነው የሚባለው። ህወሓት እነማን ናቸው ካልከኝ እነ መለስ እነ አዜብ ጎላ እነ ስብሐት እነ ባይሳዬ እነ ስዩም መስፍን ወዘተ እነ አርከው ዕቋይ እነዚህ ድርጅት ናቸው። ህወሓት የሚባሉ እነዚህ ናቸው። አንድ ልጨርስ እነዚህ ህወሓት ይባላሉ። ስለዚህ ጠቅላላ ገንዘቡ የዚህ ወደ እነዚህ የሚሄደው ወደ እነዚህ ነው። ሁለተኛ ነገር እነዚህ ቀደም በአንዳንድ ማመራር የነበሩ ከተባረሩ ሰዎችም የሚጠቅሱት አሉ። ለምሳሌ ገብረ አስራት በተደጋጋሚ ጊዜ ሲገልጸው የሰማሁት ነገር አለ። የለም ኤፈርት የትግራይ ህዝብ ነው የሚሉ ሲል ሰምቼዋለሁ። ይህ ግን ትክክል አይደለም። ሁሉ ሰው ስህተቱ አርሞ መሄድ አለበት። ኤፈርት ከኢትዮጵያ ህዝብ የተዘረፈ ንብረት ነው። እነሱ ከዘርፍ ከድርቅ የዘረፏትን 50 ሚሊዮን ጨምረዋል እዚች ጋር። እርግጥ ይህችን ለማስመሰል ይህች ደግሞ ድርቅ ደግሞ የዘረፉት እነሱ ናቸው። 50 ሚሊዮንም ጨምረዋል። ስለዚህ ኤፈርት የኢትዮጵያ ህዝብ ሀብት ነው፣ የትግራይ ህዝብ ሀብት አይደለም፣ ትግራይም የኔ ሀብት ነው ብሎ አይጠይቅም። የመጠየቅም መብት የኢትዮጵያ ህዝብ ከኢትዮጵያ ህዝብ ተባብሮ አብሮ ወገኑ መጠየቅ መብቱ የተከበረ ነው። ይሄ ነው። በጣም አመሰግናለሁ አቶ ገብረመድህን። ሌላው እዛው ትግል ሜዳ ላይ ያሉ መጨረሻ ላይ እሱ ጋር ከመምጣቴ በፊት ብዙ ጊዜ ስለ ሀውዜን ጭፍጨፋ እርሶ ያነሳሉ እና እስቲ ስለ ሀውዜን ጭፍጨፋ ደርግ ገበያ ቦታ ላይ የተሰበሰቡ የትግራይ ተወላጆች ላይ በጀት መደብደብ የትግራይ ተወላጆችን መደብደቡን ሀውዜን ከተማ ላይ መደብደቡና ብዙ ሰው ማለቁን ነው እንግዲህ ከኢትዮጵያ ቴሌቪዥን ኢህአዴግ ከገባ በኋላ እየሰማን ያለ ነው። እሱ ደግሞ በተለያየ ወቅት የተለየ ታሪክ እየተናገሩ ነው። ሀውዜን ላይ በትክክል ምንድን ነበር የሆነው? ሀውዜን ላይ የሆነው በ1980 ዓ ም ሁላችን በረሃ በነበርንበት ነው። በ1985 ዓ ም የቲፒኤልኤፍ የህዝባዊ ወያነ ሓርነት ታጋይ የነበረ በሙሉ ሰራዊቱም የሰራዊቱ አመራርም እኛ ለትግራይ ታግለን ትግራይ ነፃ እናወጣለን እንጂ ብለን ነው የታገልነው እንጂ ወደ ኢትዮጵያ አሁን ደርግ ስለተላከመ ስልጣን ለመያዝ ስለምንችል ወደ ኢትዮጵያ ግፉ የምትሉን ያሉ አንሄድም አሏቸው። ትግራይ ነፃ እናወጣለን፣ ትግራይ ነፃ አውጥተን ደግሞ በህጉ መሰረቱ የራሳችን መንግስት እናቋቁማለን ብለው እምቢ አንሄድም አሉ። ወደ ወሎም አንዘምትም አሉ፣ ወደ ጎንደርም አካባቢ አንሄድም አሉ። ይሄ ቲፒኤልኤፍ የመጨረሻው አጣብቂኝ ውስጥ የገባበት ነው። ስብሐት ነጋ፣ መለስ ዜናዊ እንዲያውም እነ ገብሩና እነ የተወሰኑ ሰዎች በሰራዊቱ ሲዞሩ ነበር። የለም ተሳስታችኋል፣ አሁን መሄድ መግፈት አለብን መታገል አለብን፣ እንዴት እንደዚህ ትላላችሁ የሚል እንትን ነበር። እነዚህ ታጋዩ ግን አልተቀበላቸው። በመጨረሻ ምንድነው ያደረጉት? ያ አንሄድም ያለበት ብዙ ሺህ የሚቆጠር ሰራዊት የት እንዳስገቡት አይታወቅም። ዊዶንት ነው ገደሉት። ተገድለ ነው እንጂ ያን ያህል የሚያክል ሰራዊት ሊጠፋ አይችልም። ከዛ ምን እቅድ አወጡ? ይህች እቅድ ያወጣት ደግሞ ስብሐትና መለስ ናቸው። ይሄ ደግሞ የተለመደ ነው፣ አዲስ ነገር አይደለም። በተንቤን ታይተዋል። አብይ አድ ከተማ ውስጥ በአይሮፕላን አስደብድበዋል፣ ህዝቡን ለመቀስቀስ ሰመማ ጭላም ላይም ገበያ ቀን አስደበድበዋል። ይሄ የታወቀ ነው። አንድ የቲፒኤልኤፍ አመራር የነበረ ከአንተ ጋር ይሁን ከማን ይሁን ሲናገር እንደሰማሁት ረዘም ያለ ጊዜ ነው። የለም ቲፒኤልኤፍ አመራር የነበረ ነው። የለም ይሄ ነገር ቲፒኤልኤፍ አያደርግም። የተደበደቡትን ከተማ በሪኮርድ ያነሳል በካሜራ። ፍጹም ውሸት ነው ይሄ። ቲፒኤልኤፍ የተደበደቡትን አገሮች ካሜራ አንስቶ አያውቅም። ያን የሚያነሳ ካሜራም አልነበረበትም። ይህች በሀውዜን የተነሳት ናት። ካሜራው የተዘጋጀው ድርቅ መጣ፣ ሀብት በተንበሻበሽ ጊዜ ነው። ከዛ በኋላ ሰራዊቱን ቢስላቸው ጊዜ መውጫ መግቢያ አጡ። እንግዲህ አንድ ነገር ማድረግ አለብን፣ ያው የለመዱት ስራ ነው፣ ሀውዜን እንድትደበደብ ቀየሱ። ይህችን ሀውዜን ለመደብደብ በሚቀይሱባት ጊዜ የዚህን ሁሉ ኢንፎርሜሽን በዛን ጊዜ ትግራይ ውስጥ ገዢ ነበረ ለገሰ አስፋው ነበር። ይህ ሚስጥር የሚያስተላልፈው በተዘዋዋሪ መንገድ ደግሞ ኃይሉ በርሀ ወይም ደግሞ ኃይል ሳንቲም የሚሊተሪ የወታደሩ ደህንነት የነበረ ነው። ይህ ወደ መቀሌ እንዲሾልክ ያደርገዋል። ወደ እነለገሰ አስፋው ምኑ ነው የሚሾልከው? ዜናው ምንድን ነው የሚሾልከው?
TPLF በሐውዘን ከተማ ትልቅ ሴሚናር የታጋይ ሴሚናር ያካሄድ ነው ተብሎ የታጋይ ሴሚናር ስለሚካሄድ TPLF በዝግጅት ላይ ነው እየተባለ ገብተው ሽርጉድ ይላሉ ይገባሉ ይወጣሉ ይሄ ኢንፎርሜሽንም ይሄዳል ወደ ደርግ ብርጌዶች ይገባሉ ክፍለ ጦሮች ይገባሉ ይውላሉ ያድራሉ ይጨፍራሉ ይዘላሉ ይሄንንም እንትን ነው ለምን ነው እኛ እዚህ ትልቅ ሴሚናር ስለምናካሄድ ይሄ ሴሚናሩ እዚህ ነው የምናካሄደው ተብሎ ሁሉ ነገር ይሄንን ወደ ደርግ ወደ ለገሳሰው ለገሳሰውም ወደ ላይ ያሰላልፋል ይህ በሚሆንበት ጊዜ በከተማ በቀን ለመደብደብ በተዘጋጀ ጊዜ በዚህ ቀን ሴሚናር እናካሄዳለን ተብሎ በህዝብ ውስጥ ለዘረጉት ዜናው ወደ ህዝብ ተሰራጨ ገበያ ቀናት ላይ ይችቀን ሲሰራጭ ጊዜ ያ የተሰራጨው ገንዘብ በቀጥታ ወደ ደርግ ባለስልጣናት ሄደ ደርግ ባለስልጣናት ደግሞ አይሮፕላን ሚግ 23 ሚግ 21 ሚግ 27 በሙሉ አዘጋጅተው ቁጭ ብለው ይጠብቃሉ ለነገው ቀበያው ሲሆን በታደሰ ወረደ የሚመራ አንድ ክፍለ ጦር ሐውዜን በጊዜ ገብተው ውሎ አድሮ ሌላን ብርጌድ ተጨማሪ መጥቶ ውሎ እንትን አድረው አርብ ቀን አርብ ማለት ነው ይሄ ወደ አርብ ቅዳሜ ደግሞ ሌላ ሰራዊት መጥቶ እዛ ከቅዳሜ ወደ አር ከአርብ ወደ ቅዳሜ የሚያነጋ ማለት ነው ይሄ ደግሞ እዛ ላይ ተሰባሰቡ ነገ ቅዳሜ ነው እንግዲህ አስብ ስለዚህ ሴሚናር መሆኑ ደርግን በትክክል አረጋገጠ ማለት ነው ወያኔዎች ይሄንን ሁሉ ሽርጉድ የሚሉት ያሉ አንድ ነገር ሊያደርጉ ነው ብሎ አተዘጋጀ ስልክ 3 ሰዓት ላይ ሲሆን በስኳድረን ነው የሚመጣው 6 ተሰልፈው ነው የሚመጣው 6 እንደዚህ ብለው እና መስቀለኛ ነው የሚመጡት ደግሞ ይሄ አመታት ደግሞ በጣም አደገኛ ነው እንኳን ሰው ዝንብ ማያመጣ እንኳን ሰው ወፍም ብር ብላ ወደ አንድ ለመሄድ አታመልጥም ዝብልቅልቁን አወጡት ከ5000 ህዝብ በላይ ሞቶ እንስሳው ዶሮው ጠቅላላ ገበያው ከተማው ሙሉ በሙሉ ወደመ ይሄ ወደመው መለስና ስርዓት ናቸው መለስና ስርዓት ይሄንን አውዶ ህዝብን አጥፍተው ከተወረዳዋ አቃጠሏት ሐውዜን ትልቅ ከተማ ትልቅ ገበያ ነው ገና ከንግስ ሰባ ጊዜ ጀምሮ የነበረ ገበያ ነው ስንት ሺህ አመማታት ከየትም ቦታ የመጣ ሐውዜን የማይሞላ ሰው የለም በመጨረሻ ምን ሆነ ይሄን በሚያደርጉበት ለማስመታት 12 ካሜራኞች ሱዳን ውስጥ ልከው አሰልጥነዋል ቅድመ ዝግጅት አድርገዋል 12 ካሜራ የሆሊውድ ካሜራ የሚያነሱ ትልቅ በሆሊውድ ካሜራ የሚነሳ ሱዳን ሄደው ሰልጥለው መጥተዋል ገና አርብ ላይ ወደ ቅዳሜ በሌሊት መጥተው ቦታቸውን ቀደም አድርገው አሳይተዋቸዋል እነዛ ሁሉ ምሽጋቸውን ይዘዋል ያን ሁሉ ቶክስ ከህዝብና እንስሳ ሲያል ከተማዋ ስትቃጠል እነሱ ዝም ብለው ካሜራቸው ያነሳሉ እንግዲህ ስለ ካሜራው አንተ ታውቃለህ ሆሊውድ ፊልም ካሜራ እንዴት እንደሆነ እኔ አላውቀውም ነክብ አይ ዝም ብዬ በቴሌቪዥን ነው የማየው እንጂ ነክቸው አላውቅም አንተ ግን ታውቀዋለህ ጋዜጠኛ ነው ሙያ ነው ስለዚህ ያን ሁሉ የተቀረጸውን የራሳቸው 12 ታጋዮች ናቸው አንዱ ኢያሱ በርሄ ነበር አንዱ ስራፌል የሚሉት ነበር ሌሎችም ነበሩ እነዚህን ሁሉ አሰልጥነው ያ የተቀረጸውን ፊልም ልክ በቃ እንዳለቀ ሐውዜን እንደደብዶ እንዳለቁ TPLF በህዝባዊ ወያነ ሓርነት ትግራይ በራሱ ሚዲያ ተናገረ ሻዕቢያም ተናገረ ያ ሲቀረጽ የዋለውን በሙሉ በሌሊት በፍጥነት በመኪና ሄዶ ሱዳን ገባ ለማታው ደግሞ በቴሌቪዥን ወጣ ታየ በቴሌቪዥን በዛን ጊዜ አንድ ጋዜጠኛ አልነበረም ከውጭ ሀገር የመጣ የፈረንጅ ጋዜጠኛ ወይም ደግሞ ሌላ ጋዜጠኛ ምንም የለም ስለሌለ ይሄን ከጨረሱ በኋላ ይሄንን ካስፈጸሙ በኋላ ደርግ ተወገዘ ከተወገዘ በኋላ በብዙ ሺህ ታጋዮች ሰዎች አገኙ ትምህርት ቤት ተዘጋ የመንግስት መስሪያ ቤቶች ተዘጉ ሁሉ ተዘጋ ደርግ ተወገዘ እግዚአብሔር ይንቀልህ አለ ግን ይሄን ሁሉ የሰራው ደርግ ሞኝ ነው እንጂ አሳልፎ መስጠት ነበረበት እዚህ ነው ያለ የደርግ ሞኝነት ትንሽ የማይገባ በመጨረሻ ምን ይሆናል ያን ሁሉ ታጋይ ወጣት ዜጋ ካገኙ ከየትምህርት ቤቱ ተለቅሞ እንደመጣ በመቶ ሺዎች ነው ያገኙ
የአንቢያላቸውን እያጠፉ እዛ እየደመሰሱ እነዚህ ሲናሰልጥነው የአንዶ ትምህርት ሰጥተው ይኸው አዲስ አበባ ይዟቸው ገቡ። በጣም አመሰግናለሁ። የሐውዜን ድብደባ በቲፒኤልኤፍ በመለስና በስብሐት እጅ የተሰራ ድብደባ ነው። ሁለተኛ ቀደም ብዬ እንደገለጽኩልህ በ1973 ዓመተ ምህረት ተንቤን አብይ አድ ከተማ ላይ የህዝባዊ ወያነ ሓርነት ህዝብ ትግራይ ልደት በዓል የካቲት 11 ከተማ ውስጥ ይከበራል ተብሎ ደርግ ሀገረ ሰላም አለ። ሀገረ ሰላምና ተንቤን ሀገረ ሰላም ከፍተኛ ነው፣ ደጋ ነው፣ ተንቤን ቆላ ነው። እዚህ ስታየው ከተማ አፍንጫ ላይ ነው ያለ። ያንን ደግሞ ደርግ እንዲያውቀው አድርገው አብይ አድም ተደበደበች። ይሄ ሁሉ የአስክን በሙሉ የአመራር የነበሩ ስለዚህ ቲፒኤልኤፍ ህዝብ እያስጨፈጨፈ ህዝብ እያስገደለ ነው ወደዚህ የመጣው። ያኔ እርሱ ምን ነበር ኃላፊነቱ? እኔ ፋይናንስ ፋይናንስ ነበሩ። ከዛ በኋላ አቶ ገብረመድህን እንዴት ህወሓትን ጥለው ወጡ? እርሱ መጀመሪያ በመጨረሻ ብና እሺ ልቀጥል። እንግዲህ ምን ሆነ? እኔ ቲፒኤልኤፍን ጥየው የወጣ በቲፒኤልኤፍ የተሰራውን ግፍና ወንጀል ብዙ አውቃለሁ። ግፍ በህዝብ በትግሉ በበረሃ ጊዜ በህዝብ ላይ ግፍ ተፈጽመዋል። በሰላማዊ ዜጎች በታጋይ ላይ ግፍ ተፈጽመዋል። በድርቁም አይተሃል። ንጹሐን ዜጎች ከየቦታው እየተለቀሙ ታስረዋል፣ ተገድለዋል። ሰላማዊ ሰዎች ይህን በሚሆንበት ጊዜ ቅሬታ በልቤ ይሸከመዋለሁ። አፌን አልናገርም። እንደሌላ እንደዚህ ተናግሬ ነበር እንደዚህ ብዬ ነበር አልልም። ግን ቅሬታው መጣ። ከዛ በኋላ እንደምንም ብዬ ሱዳን ወጣ። ወደ 81 አካባቢ ከሱዳን ወጣ ነው። በኢትዮጵያ ከሱዳን በቀጥታ ወደ ኢትዮጵያ ገባ። ወደ ኢትዮጵያ ዝም ብለው እንዴት ገቡ? ሱዳን እያሉ ማናገኙት? ሱዳን እያሉ ከማን ጋር ተገናኙ? ከኢትዮጵያ ኤምባሲ መጡ። ኋላ ኋላ የተከተለው መጡ። ራሳቸው መጡ። ራሳቸው ወያኔዎቹ መጡ። ገብረመድህን ከዳ ድርጅቱን ጥሎ ጠፋ ሲባሉ ጊዜ ተከትለውኝ መጡ። ማን? እነ ስብሐት ነጋ። እሺ። ሊገድሉኝ አፍነው ሊወስዱኝ። እኔ እኮ ከስንት መከራ ነው የወጣሁ እኮ። ከዛ ኢትዮጵያ ኤምባሲ ጋር እንዴት ተገናኙ? ከዛ በኋላ በቀጥታ አንድ ሰው የአድዋ ሰው አገኘው። ድሮ ስምንተኛ ክፍል እኔ ጋር ይማር ነበር። ከዛ በኋላ ነገርኩት። እሱም ጸረ ወያኔም ሆነ አስቀድሞ ነገረኝ። አልወዳቸውም እነዚህ ገዳዮች ናቸው አለኝ። እንዲህ ችግር አለኝ አልኩት። በኢትዮጵያ ኤምባሲ ያሳያሉ። ፊት ለፊት ግን አንድ የተንቤን ሰው ታገኛለህ። እሱ የነስ ነው፣ ተጠንቀቅ። ለሱ እሱን ረግጠህ እለፍ አለኝ። እሺ ብዬ አሳየኝ። ልክ ጠዋት ሄጄ እሱ እንደ ዘበኛ ሆኖ እዛ ደጃፍ ላይ ገቢው የሚገባውን የሚወጣውን የሚቆጣጠር ትግራይ የተንቤን ልጅ ነው። ማን ፈልገህ ነው ምናምን አለኝ። በዛን ጊዜ ደህና ወጣት ስለነበር ማን ፈልገህ ነው ምናምን አለኝ። አንተን አይመለከትም ብዬ ዝም ብዬ ሰተት ብዬ ገባ። አንዳንድ ጊዜም ደፈር እላለሁኝ፣ ወደኋላ አልልም። ሄደ አንተም አይመለከትም ምን አገባህ አንተ አልኩት። ገባ። ስገባ ጊዜ እንደ አጋጣሚ ነው ኤምባሲው ጽህፈት ቤቱ አይቼውም አላውቅም። ስቴንሊ ፍራንክሊን ልክ ስገባ ወደ ዋና ጸሐፊ ገባ። ያ ዋና ከአምባሳደሩ በታች አለ። ያስታውሱታል? ማን ነው ያስታውሱታል? ጸሐፊውን? ጸሐፊው አሰፋ ነው ይሁን ምናምን ይሁን እንደዛ ነው። ገባህ ወደ እሱ። ምን ፈልግህ እንዴት ነው አለኝ። ይሄ እንደዚህ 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 ወሬማ ሰምተናል እኮ እንኳን ደህና መጣህ አለኝ። ከዛ በኋላ በላ አገናኘኝ አልኩት። አገናኘኝ ስለው በቀጥታ ነው የማገናኘኝ እያለ በቀጥታ ከአምባሳደሩ አምባሳደር ይልማ ይባላሉ ሰውየው። አሁን ተዛውረው ለመሄድ ሌላ አምባሳደር እየመጡ ናቸው። ልክ በቃ ለነገታው ቢሮዋን ለመልቀቅ ሲሉ እኔ ደረስኩባቸው። ከዛ በኋላ ከእሳቸው ጋር ተነጋገርኩ። ግድ የለም ምንም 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 ነገር አትጠራጠር፣ ኢትዮጵያ ሀገርህ ናት፣ ሀገርህ ትገባለህ፣ ሁሉ ነገር የምትፈልገው ነገር ይልቁንም ምን ልናደርግልህ ትፈልጋለህ አሉኝ። ራሳቸው አምባሳደሩ ምን ልናደርግልህ ትፈልጋለህ? ማስ ሚዲያ ስጡኝ አልኳቸው። ማስ ሚዲያ እጠይቃለሁ በደንብ አድርጌ፣ ግን አሁን እየተከታተሉ ስለሆኑ እዚህ አንድ ክፍል እንሰጥሃለን፣ እዚህ ትቆያለህ፣ ምግብህንም ምናምንም ሁሉም እኛ እንችላለን አሉኝ። እሺ አልኩ።
አንድ መኝታ ሰጡኝ ጠይቀው ምን ብለው ምን ብለው ከደርግ መስራ ቤትም ተባበሩ በችግር ላይ ከሆነ ሰውየው ለህይወቱም አደጋ የሚደርስበት ከሆነ ተለላኩ ተባሉ ተለላኩ ያ የጠየቁትም ስንት ጊዜ ቆዩ የት ሱዳን አንድ አራት ወር አምስት ወር ይሆናል ግን ችግር እየተፈጠረብኝ ስለሄደ ከዛ በኋላ አንድ ወደ ስድስት ወር ምናምን ይሆናል ከዛ በኋላ ሄድኩ ሱዳን ጠቅላላ ገባሁ ኤምባሲ ውስጥ በመጨረሻ ነው እንትን ሄድኩት ስንከራተት ብቻዬን አንደኛ ገንዘብ የለኝም ስቲል ፍራንክ ትንሽ ገንዘብ ነበረችኝ እሷ የነሳሁ የበላሁ ምናምን እንትን ነበር እና ለወደፊት የሚያጋጥመኝ ችግር ደግሞ ሰፊ መሆን አፍነው እንደሚወስድ ደግሞ አውቃለሁ ንስፋት እንደምን ከዛ በኋላ ጨርሰን ለሀል ትሄዳለህ አለኝ እሺ አልኩ ሄድኩ እዛ የደርግ ባለስልጣናት ተቀበሉኝ ተቀብዬ ከዛ ከአምባሳደሩ የሰጡኝ ስለ ማስ ሚዲያ ፍቃድ ምናምን የሰጡኝ ሁሉ ነገር ለነሱ ሰጣቸው ይሄ ከሚመረከተው አካል ተነጋግረን ሁሉ ነገር እስክንጨርስልህ ድረስ አንተ ማረፊያን ሰጣለህ እንደጊዜው ገንዘብ የለህም እየወጣህ የምትበላበት ምናምንም ትንሽ ትንሽ ሰጣለህ አለኝ እሻልኩ ከዛ እንደዛ እንደዛ ግን ያ ማስ ሚዲያውን ለማግኘት ብዙ ጊዜ ነው የፈጀብኝ ከኔ በኋላ ተከትሎኝ የመጣ አብርሃም ያየ ነበር እሱ ግን አየኝና እሱ ግን በአነጋገራን ነገር እሱ በጣም ፋስት ነው ጮሌ ነው እኔ አሁን እንደምታየኝ ነው ፈዛዛ ነኝ ስለዚህ እሱ ምን ተናገረ አቶ አብርሃም ከሱ በኋላ ነው የመጡት አዎ ከኔ በኋላ ነው የመጣ እዛ ኤምባሲ ላይ ተገናኛችሁት ኖ አዲስ አበባ ነው የተገናኘነው ማን ቀድሞ ገባ አዲስ አበባ እኔ እኔ ቀድሜ ገባሁ እሱ በኋላ ከዘጠኝ ወር ከአስር ወር በኋላ ነው የመጣኝ እኔ እኮ አዲስ አበባ እኮ ቆይቻለሁ እኮ ማን ተቀበሉት አዲስ አበባ አዲስ አበባ የደህንነት ሰዎች ናቸው አንዱ ይሄ እንግሊዝ ሀገር አለ ጥሩ ሰው ነው ማን ነው ሚሉት ስሙ ረሳሁት በደህንነት ውስጥ የነበረ ጥሩ ሰው ነው ተቀበለኝ ይዘኝ ሄደ የተወሰነ ነገር ከባለስልጣኖቹ ጋር አገናኘኝ እኒህ ተስፋዬ ወልደስላሴም ነበሩ እኒህ ዋና የሀገር መከላከያ ሚኒስትር እሳቸውም ነበሩ ከእሳቸውም ጋር ተገናኘሁ ተነጋገርኩ አይዛሁልኝ በአይሮፕላን ጣቢያም እዛም አይቻቸዋለሁ ግን በራሳቸው በመኪና ለብቻቸው እኔ ማን ነው ሰውየው ከደህንነቱ ዋና ኃላፊ ነው የሄድኩት ተስፋዬ ወልደስላሴ ለብቻቸው ሄዱ በምክትል በውጭ ጉዳይ ሚኒስተር የደህንነት ሴክተር ክፍል አለ አይደለም አቶ ብርሃኑ አንዳርጌ ብርሃኑ ይባላሉ የምክትል ሚኒስተር ናቸው ሰውየው ከእሳቸው ጋር ሄድኩ ከእሳቸው ጋር ስንሄድ ጊዜ በቃ አንድ ቦታ ሳይኝ ሌሎች ሰዎች ሰጡኝ ከዛ እንደዚህ ቀጠልኩ ማስ ሚዲያውም ተቀበልኩ በማስ ሚዲያ በመናገርበት ጊዜ አንዲት እንዳትቀረኝ ለኢትዮጵያ ህዝብ ነግሬዋል ሀገርህ ትፈርሳለች ኢትዮጵያ ትፈርሳለች እነዚህ ጸረ ኢትዮጵያ ናቸው ተጠንቀቂ ኢትዮጵያ ከአቶ አብርሃም ጋር አብረው ነው አለ መግለጫ የሰጡት ከእሱ ጋር አልፎ አልፎ እንሰጣለን ግን በብቻዬ ነው እንትን ያደረግኩት ምክንያቱም ከአብርሃም ጋር አያነጋግርህም አንተ ስትናገር ቆልብ ነው የሚያደርግብህ በጣም አስቸጋሪ ነው በጣም ከዛ በኋላ እኔ ለራሴ ጠይቄ ነው መጣሁ የምትሰጥኝ ከሆነ ስጥኝ አለበለዚያ ግን ከኔ ጋር እንዲያደርግ ሊያግባባኝ ሞከረ ከኔ ጋር አብረን እናድርግ ብሎ እንዲያው ለጊዜው እያለፉ አንዳንድ ጊዜ በገንዘብ ሚኒስትር ሄድ ስለነበርኩ እዛ ጋር አረ ሰው ይፈልግሃል ብሎ እኔ እናንተ አንድ ላይ ኢንተርቪው እናድርግ አንድ ላይ ምክንያቱም ብዙ አየህ ጠለቅ ብሎ የሚያውቀው ነገር የለም ስለብት ቢኤልኤፍ እኔ ግን ጠለቅ ብዬ ስለማውቀው ስለት ቢኤልኤፍ ትክሻ ለማድረግ ነው እኔ ደግሞ የአድዋ ሰው ነው አብርሃዊ ያየህ ደግሞ አውቀዋለሁ እኔ በደንብ አውቀዋለሁ እኔ የሚሆነውን ከእነሱ ጋር እነጋግራለሁ አልፎ አልፎ ከእሱ ጋር ያደረጉን ቃለ መጠይቅ አለ ግን ብዙም አንገፋበትም ነበር ስለዚህ ይሄ ችግር ስለሆነ እኔ ለብቻ ጨረስኩ እሱም ለብቻው ጨረሰ ይሄ ነው የነበረው ግን አንድ ላይ ሰጣችሁት መግለጫ እኮ ታይቷል እ አንድ ላይ እኮ ሆናችሁ መግለጫ ሰጣችኋል ኢትዮጵያ ቴሌቪዥን ላይ አንድ ላይ ያው የተናገርነው በቪዲዮ አሁን እንደምትቀረጸው ያለ
የተቀረጸ ባንድ ላይ ነው መጽሐፉ ላይ ያወጡት። አንድ ላይ አልተቀመጣቸው? ያን መጽሐፍ ታላቁ ሴራ የሚለውን ለመጽሐፍ? አዎ። እና ለየብቻችን ያደረግነው የተነጋገርን አልፎ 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 አብረን የተወያየንበት ጊዜ አለ። አንድ ላይ ቁጭ ብለን እሱም በመሃል ያገባሉ። እና ይሄ ነው የነበረው። እና ኢትዮጵያ ገባ ስትገቡ 9 ወር ነው የቆየሁት ብለዋል። የት ነው ያረፉት? አይ ያረፍኩት እኔ ከሆቴል ነው ያረፍኩት። እ? ምክንያቱም ማውቀው ሰው የለኝም። የትም እንትን በጣም አስቸጋሪ ነው። አንድ የመንግስት ቤት ሰጡኝ። ከሆቴል ቆየሁ የመንግስት ቤት ሰጡኝ። ከዛ በኋላ እዛ ቤት እኖራለሁ። አለቀ ይችላል። ደሞዝስ? የተወሰነ ሆቴል ውስጥ ቆየሁ። ከዛ ወጥቼ መንግስት ቤት ሰጠኝ። ጥሩ ቤት ነው፣ ሴኩሪቲው የተጠበቀ ነው፣ በጣም ጥሩ ነው። ከዛ በኋላ በዛ ቆየሁ። ስመጣም ከዛ ወጥቼ ወደዚህ መጣ። ምን እዛ ያሉ ግን የመንግስት ባለስልጣናት ማንን አግኝተዋል? አገር ቤት ይያሉ እዛ ያለው እኔ ተስፋዬ ወልደ ስላሴ በብዙ ጊዜ አገኘዋለሁ። ኮሎኔል መንግስቱን አግኝተዋል? አላገኘኋቸውም። እኔ ምክንያቱም እኔ ያለኝ ስራ የኔ ለኢትዮጵያ ህዝብ ለመንገር ነው። ኮሎኔል መንግስቱ መሪ ናቸው፣ ግን ይተባበሩኛል። በሁሉ ነገር ተባበሩት ይላሉ፣ ጥሩ ድጋፍ ይሰጡኛል። ከኢትዮጵያ ህዝብ ግን ተነጋግሬ መልእክትን አስተላልፌያለሁ። ወደ ጣሊያን አገርም ልከውኛል። አንድ ስብሰባ ከወያኔ ጋር የነበረው ስብሰባ ጣሊያን ሮም ውስጥ ነበረ። ሁለት ጊዜም እዛ ሄጄ መለስን አግኝቼዋለሁ። ማንን ወክለው ነው የሄዱት? ተመልካቹ ከኢትዮጵያ መንግስት። ከኢትዮጵያ መንግስት ልኡካን ጋር? አዎ። አቶ መለስ ያገኙት ምን አሉት? መጣ ሰላም አለኝ። ሰላም አሉት? አዎ። ምንም አይናገርም እኮ እሱ እኮ ለብቻው እኮ በጣም ፈሪ ነው እኮ መለስ እኮ ሰው እንትን እንዳይመስለ ጋር እነ ብርሃነ ገብረ ክርስቶስ አሉ፣ ሌሎችም አሉ። እነሱም ሰላም አሉት? እናቶ ብርሃነ ገብረ ሰላም አሉኝ። ሰላም አልኳቸው። በሰላም ነው የተለያያችሁት? ስብሰባ በምትካሄድባት ቤት ደጃፍ ላይ ነበሩ ቁመው ብለው መጣ። ሰላም መለስ መጣ። ሰላም አለኝ። ሰላም አልኩት። ስብሰባው ላይም ቁጭ ብለናል አብረን ለየብቻችን። አቶ አብርሃም ሄደዋል? አልሄደም እሱ። እኔ ግን ሁለት ጊዜ ሄጃለሁ። ኢህአዴግ አዲስ አበባ ሲገባ እርሶ የት ነበሩ? ኢህአዴግ አዲስ አበባ ሲገባ እኔ ኢህአዴግ አዲስ አበባ ሲገባ ሞያሌ ኬንያ ነበር። እኔና አብርሃም ነው የወጣ ነው አብረን። አስቀድማችሁ? አዎ አስቀድመን። ከስንት ቀን ቀድማችሁ ወጣችሁ? ዋ ሰውየው በጉንበት 13 ቀን ፕሬዚዳንቱ ከሀገር ወጡ። በሶስተኛ ቀን ነው በሁለተኛ ቀን እኔና አብርሃም ሞያሌ ኬንያ ወጣን። መኪና ነበረችው አብርሃም፣ ትንሽ መኪና ወጣን። ስንወጣ ጊዜ እሱ መኪናው ይዞ ወደ ኡጋንዳ ሄደ፣ ዋይሚን ወደ ኬንያ ሄደ። እኔ እዛ ቆየሁ። ስቆይ ጊዜ ሌሎች ስደተኞች አሉ፣ የኢትዮጵያ ሰራዊቶች አሉ፣ ጀነራሎች አሉ፣ ብዙ ነገር አሉ። ከቆየም በኋላ ከእነሱ ጋር ተባብረን ወደ ኬንያ ሄድ። የኬንያ መንግስት ወሰደን ወደ ኬንያ። መድረካ የሚባል ሬፊጂ ሴንተር አላቸው። ያ ሲሆን ጊዜ ምንድነው የሆነው? እኔ አልቆየሁም። ተከታትለው መጡ። ወዲያውኑ የወያኔ ሰዎች ተከታትለውኝ መጡ። ተከታትለውኝ በሚመጡ ጊዜ አንድ ልዑል ሀላሸት የሚባል ሰው አለ። ልዑል ሀላሸት ተከታትሎኝ ሲመጣ ጊዜ ምንድነው የሆነው የተደረገው? ቤቴን ሁለት ጊዜ አያት። የምኖርባት ከሰው ጋር ነው የምኖረው፣ ምንም የለኝም። አንድ ሁለት ሱሪና አንድ ጫማ አንድ ኮት ነበረኝ፣ ደግሞ አንድ እጅ ወርቅ ነበረኝ። ይህንን ተከታትሎኝ መጣ። ሲያ አንድ ሰው መጣና ይሄን አንተን ለመግደል ነው ያ የሚመራው ያለ አውቀዋለሁ፣ ኤርትራዊ ነው፣ የትግሬዎችም አሉ እሱን የሚተባበሩ እና አንተን ለመግደል ነው እዚህ የመጣው ይለኛል። እኔ እንኳን ተው ከገደለ የታባት ያመልጣል ብ ግን እኔ ዝግጅት አድርጌያለሁ። ሁለት ሳምንት ነው ቆየ። ከዛ በኋላ ወደ ኬንያ ሄድኩ፣ ወደ ኡጋንዳ ሄድኩ። ኡጋንዳ እያሉ ታሰሩ? ታሰርኩ። አሳሰሩኝ ወያኔ
በዛን ጊዜ ኢዲሃቅ የሚባል ድርጅት ነበር። ኢዲሃቅ የሚባል ድርጅት ነበር የነሱን አባል ነው እና ኢትዮጵያን ሊወጋ ነው ብለው እነሱ እኔ አባል አይደለሁም የነሱ ግን ከሰው ያሳለማየሁ ነበር እዛ ያሳለማየሁ ከነሱ ጋር ገናኛለሁ ከነሱ ጋር እንትን እላለሁ ሌላ ምንም አልነበረኝም ከነሱ ጋር የማገኘው ጥቅም የለኝም ከነሱ ጋር እንትን የማደርገው ነገር የለኝም ግን ለጥፈው ነው ወይ ውሸት በውሸት ስም ነው የለጠፉኝ ሲለጥፉኝ ጊዜ ታሰርኩ እኔና ባለቤት የህፃን ልጅ ታሰርን በምንታሰርበት ጊዜ እሄ ትልቅ ጥያቄ በዩናይትድ በዩኤንኤችሲአር እዛ ያለውን ተነሳ እንዴት እነዚህ ሰዎች ይታሰራሉ ብሎ እንትን ሲነሳ ጊዜ የኡጋንዳ መንግስትም ተደናገጠ ዩናይትድ ኔሽን ያነሳው ጉዳይ ስለሆነ ሲደናገጥ ጊዜ መጀመሪያ ልጄና ባለቤቴ ተፈቱ ከዛ በኋላ እነሱ እንኳን ተፈቱልኝ የኔ ሰላም አእምሮ ያረፈ በሳምንቱም እኔ ተፈታ ከተፈታ በኋላ ትንሽ ቆየት ብሎ ልዑል ያውላሸት የምልህ ሰውዬ ከሶስት ራሱ መጥቶ ይከታተለኛል ሁለት ጊዜ ጥይት ተኮሰብኝ በሌሊት ወደ ማታ ሁለት ጊዜ አንዷ ማ ኡጋንዳ ውስጥ ኡጋንዳ ውስጥ ነው የተኮሱበት አውስትራሊያ መቼ ገቡ? አውስትራሊያ ሱዳን ነው ያለው አረጋው ግን አለ ያን ሁሉ ሲደረግ ያቃል ያያል እርሶ ግን በማለሊት ተመረጠ አረጋው በሬ ነው እዚህ ላይ ከሆኑ ከፈረንጆች ጋር ገንዘብ ሲቀባበሉ የሚያሳይ ፎቶ አለ እርሶ እጅ ነው ያለው ሱ ፎቶ በኢንተርኔትም ተለቀዋል አለ ምንድነው ያ ፎቶ ምንድነው የሚያሳየው ሀ ፎቶ ምንድነው ከፈረንጆች ጋር እርሶ ቁጭ ብለው የገንዘቡ ብዛት ምን አለ የገንዘቡ ብዛት ማለት ነው? ኖ ኖ ፎቶግራፍ አንድ ፎቶግራፍ በኢንተርኔት የተሰራጨ ፎቶግራፍ አለ። አዎ እርሶ ከሆኑ ፈረንጆች ጋር ቁጭ ብለው ገንዘብ ይቆጥራሉ። አዎ የት ነው የት ነው የነበረው ሁኔታ ነው ይሄ? የት ሲቆጥሩ ነው? እዛ አድጸጠር የሚባል ሸራራ አካባቢ። ምን ሲያደርጉ ነው? ገንዘቡ ቀበላለሁ አለ ድርቅ የመጣ እህል ሸምታችሁ እህል ገሳችሁ ነጋዴ ሁኛ ነው በዛን ጊዜ የምቀበለው መሐመድ ሆኖ የሰሩበት መሐመድ ሁኛ የሰራሁበት ነው መሐመድ ባላለሁ ሼክ መሐመድ ባላለሁ በዛን ጊዜ ከፈረንጁ ተቀብዬ ገንዘቡ እህል ሽቄ ገንዘቡ እየሰጠኝ ነው እህል መጀመሪያ ያሳየሁት በታች አሸዋ የሞላ በላይ ደግሞ እንትን ያለበት ሰጠሁት ካሳየሁት በኋላ በደንብ የባች መውጫ አለች አውጥቼ ከሸዋን ስሰካባት ጊዜ ማሽላ ወጣ ይሄው የኔ ማሽላ የመሰለ በጣም ጥሩ ማሽላ ነው ይሄን የመሰለ አታገኝም እንዲያውም እኔ በርካሽ ነው የምሰጥልህ ያለው ግዬ ሳሳየሁት ማአት ክምር ነው ብዙ ክምር ነው ያሳየሁት ገንዘቡ ቁጥሮ ሲሰጠኝ መሐመድ ሁኜ የተቀበልኩት ነው አቶ ገመብድን በጣም አመሰግናለሁ እዚህ ላይ ግን መሐመድ ሆነው ከዛም በኋላ ደግሞ ለርዳታ የመጣው ገንዘብም ለምንድነው በእህል ደረጃ የመጣውም ተሽጦ ከፍተኛ ገንዘብ ህዋት እንዳገኘ ነገሩን ያ ገንዘብ የት ገባ
ያ ገንዘብ የትገባ አይሚለው በጣም ጥሩ ነው። ገንዘቡ ወደ ገንዘቡ የትገባ የሚለውን ከመሄዳችን በፊት መጀመሪያ ያ እህል ተሽጦ ያ ገንዘብ ምን መጣ የት ሄደ ምን ተሰራበት የሚለውን አንዳንድ ነገር እናንሳ። ምን ተሰራበት ማለት የተመሰረተበት በ36 ሚሊዮን ወጪ ነው ማለት የተመሰረተው አንድ እኔ ነኝ ሂሳብ ሰራተኛ ያነበርኩ 36 ሚሊዮን ለምን ምን ማድረግ ያ ወጪ ተቀላላ ወጪው 36 ሚሊዮን የኢትዮጵያ ብር ምን ተደረገበት ያልተገዛ መጠጥ የለም አዳራሹ በጣም አሸብራቂ ነው ልዩ ነው መቼም በበረሃ እንደዛ አይነት አዳራሽ ለማየት በጣም የሚያስገርም ነገር ነው በልዩ አይነት መንገድ ነው የተሰራ የተለያየ ነገር አዳራሹ ስትገባ በጣም አንጸባራቂ ነው የት ነው መገባው ያለህ ነው መቼ ነው ይሄ በሐምሌ 77 ዓመተ ምህረት ሐምሌ 77 ረሃቡ የትግራይ ህዝብ እየረገፈ ነበር ያኔ እየረገፈ አሁን ግን እግዚአብሔር ፊቱ መልሰዋል ዝናብ መጣል ጀምሯል አዎ እና ወፍ ዘራሽ ጎመን የሚባል አለ ታውቃለህ በገጠር ካደክ ወፍ ዘራሽ ጎመን የሚባል አለ ሁለተኛ ብርሂ ጎም የሚባል አለ ደግሞ ብርሂ ጎም ልክ እንደ ጎመን ነው ይሄንን ወጣ ሰው ያንን መብላት ጀመረ ያክ ገንዘብ የተደረሰ የምትለውን ነገር እናምጣሁን ገንዘው ያን ሁሉ ገንዘብ ተሽጦ ወታደራዊ መሳሪያዎች ተገዝተውበታል መትረየስ ተገዝተውበታል ሰከንድ ሃንድ መትረየስ ከሊቢያ ከሳውዲ አረቢያ ከተለያየ ቦታ የሬዲዮ መጋነኛ ተገዝተውበታል ዘመናዊ ሬዲዮ መጋነኛ 2000 የሬዲዮ መጋነኛ ያ ዘመናዊ ሬዲዮ መጋነኛ እንዲህ ተሸክመ አንድ በነፍስ ወከፍ ነው የምትይዘው አዲስ አበባ ሆነ ጣሊያን ትገናኝበታለህ ርቀቱ የሚሄደው ተመልከት ከአዲስ አበባ ወደ ጣሊያን ሀገር ደውለህ ትገናኝበታለህ ዘመናዊ ተገዛበት በጣም ዘመናዊ ተገዛበት ከዛ በኋላ ይሄን ወታደራዊ ነገራቸው ሁሉ ካማሉ በኋላ ገንዘብ አለ እህልም ለሰራዊታቸው የአምስት አመት ምግብ አከማችተዋል የአምስት አመት ሙሉ ለጠቅላላ ሰራዊት ለቲፒኤልኤፍ አከማችተዋል ከዚህም ዝናብ ያበላሸው በብዛት አለ ግን እስካሁንም የሚጨርሱት ምናልባት አሁን 22 አመት ገዝተዋል እስከ አዲስ አበባ ከገቡ እስከ 85 86 አመት ማለትም የሚጨርሱት አይመስለኝም ለትግራይ ህዝብ ግን የደረሰችው ነገር ምንም የለችም አንድ በል ያ ከተገዛ በወታደራዊ ቁሳቁስ ገዙ ቀሪው ገንዘብ ሲት ገባ በየባንክ ስማቸው አስገብተውታል ደርድረውታል እንደምታውቀው በአሁን ጊዜ ኢፈርት የሚባል አለ ኢፈርት በመሰረቱ የማን ነው ብትል የኢትዮጵያ ህዝብ ንብረት ነው እንዴት አይተህ ዘርፈዋል ባንክ ቤት ተዘርፈዋል የቱ ባንክ ቤት የትኛው ባንክ ቤት ተዘርፎ በጠቅላላ በኢትዮጵያ የነበረ በየመንገዱ በጎንደር የነበረ በወሎ የነበረ አዲስ አበባ ሲገቡም አዲስ አበባ ዘርፈውታል ወርቅ ተዘርፈዋል የሀገሪቷ ቅምጥ ሀብት የሆነውን አንድ ሀገር ዲፖዚት ትሬጀሪ አላት ይሄ የትም ሀገር ያለ ነው ያ ዲፖዚት ትሬጀሪ እነሱ ዘርፈው ሽጠውታል ያ የተገኘ የተሸጠው ወርቅ ደግሞ በቀላሉ በቢሊዮን ዶላራት የሚሸጥ ነው የኢትዮጵያ ወርቅ ደግሞ በጣም ውድ ነው እንደ ሌላ ወርቅ አይደለም ይሄንን ወርቅ የተለያየ ሀገሪቷ ታሪካዊ ቅርሶች ገና ከንግስ ሰባ ጀምሮ እስከ ቀዳማዊ ኃይለ ሥላሴ ያለውን በተለይ ከአጼ ምኒልክ ጀምሮ ከንግስ ሰባ ጀምሮ እስከ አጼ ምኒልክ በነበረው ዘመነ መንግስት ሁሉ ካባቸው አክሊላቸው የወርቅ ዘውዳቸው ሁሉ ነገር አክሱም ላይ ነው አጼ ምኒልክ በሚታመው በሚሞቱበት ጊዜ የኔን ዘውድና የኔን ሀብት ለቅድስት ማርያም ወስዳቸው አክሱም ውስጥ እንዲቀመጥ ነው ያለው አክሱም ጽዮን አክሱም ጽዮን ነው እስከ አጼ ምኒልክ ጊዜ አጼ ምኒልክ ኢትዮጵያዊ ጀግና ናቸው ባለ ታሪክ ናቸው ይሄን ሁሉ አውጥተው ሽጠውታል የኢትዮጵያ አቤታዊ ኢህአደግ ኢትዮጵያ ህዝቦች አቤታዊ ዲሞክራሲያዊ ግንባር የሚባል በመሰረቱ ቲፒኤልኤፍ አቤታን አካሄደ
TPLF ሲዋጋው የነበረ ትግራይ ለመገንጠል ነው ኤርትራን ለማስገንጠል ነው ዋናው ትልቁ አጀንዳ ይሄ ነው ከሐስከፈ ያለውን ከመነሻው ጀምሮ እስከ መጨረሻው ለኢትዮጵያ እንት ብሎ የተዋጋ ነገር ነው እርሱም እንደዛ አላማ ነበር የገቡት መጀመሪያ ኦፍ ኮርስ yes እኛም በዛ በትግራይ ትግራይ ነፃ ወጣ ኤርትራም ከአመራራቹ የሚሰጠን ይሄ ነበር እምነቲ እንጂ ስለ ኢትዮጵያ ይሄ ማንዴት የለው አንደኛ ነገር የኢትዮጵያ ህዝብ ያውቀው አቶ ገብረመድን ታሪክ በጣም ሰፊ ታሪክ ነው እርሶም ያውቁትና ግን አንዳንዶቹ ነገሮች እየተቀለልን እያየናቸው ብንል ለምሳሌ ኤፈርታንስ ተውልኝ ነበር ቀደምና ቆየ ይሄች ይጨርሰል እሺ እሺ አሁን በኢትዮጵያ ውስጥ ያለው ህገ መንግስት ይሄችናት ይሄች ያውልን ይሄችናት ይሄች ደግሞ ያት ያ ትንሽ ከፍ አርጓት ወደ ኋላ አቶ ገብረመድን አዎ አሁን ጥሩ ነው አዎ ይሄችናት በኢትዮጵያ ውስጥ ያለችው ህገ መንግስት ይሄችናት በሙሉ ይሄች የበረሃ ደም የ1968 ዓመተ ምህረት ማኒፌስቶ በሙሉ ህገ መንግስት ሆና ኢትዮጵያ ውስጥ አለች ኦፍ ኮርስ ሌላ ከተለያዩ መንግስታት የጨመረበታል ኢትዮጵያ የሚገዛ ያለ ይሄ ለ3 ሚሊዮን ሊሰራ የታቀደውን ህገ ደም አሁን በ90 ሚሊዮን ህዝብ የሚመራበት ነው ይሄ ታዲያስ ምንድነው
እዚሁ ላይ ግን አንድ እንደው ግልጽ እንዲሆንም እንደው የጠራ ነገር እንዲኖረን አሁን ያቶ ስዩም መስፍን እንደዚሁ አንድ ሰው ገብሬላ የሚባሉ ሴት ተገደሉ አሉኝ በሳሙ በጀነራል ሳሙራ የተነሳም ሌሎች ሁለት ሴቶች መገደላቸው እንዲህ አይነት ነገር የሰዎች ህይወት ሲጠፋ ታጋዮች ዝም ይላል አመራሩስ ምንድነው የሚለው በተለያየ መንገድ ምን ምንድነው የሚሰጠው ምክንያት ህይወታቸው ሲያልፍ ገዳይ ነው ይህ ገዳይ ድርጅት ማንንም ሰው አፉ የሚከፍት ማንንም ሰው ለምን እንደዚህ ታደርጋላችሁ የሚል ታጋይ በምንም የለም በምንም ተአምር እኔ ተናግሬ ነበር የሚል ካለ ተሳስተዋል እንዴ ብለህ ልጠይቅ አይፈቅድልህም እገሌ ለምን ተገደለ እገሊት ለምን ተገደለች ብለህ ለመጠየቅ አይፈቅድልህም ምን አገባ አንተ ውይም በረኛ ነህ ተብለህ ተይዘህ ራስህ አለዋ ወያኔ ገብተህ ነው የምትገደለው እንደ ስራት አማረ ምንድነው ስራቸው እንደ ስራት አማረ እኮ ይሄ ነው ሲለቁም የሚወሩ በጣም አመሰግናለሁ አቶ ገብረመድን ቀደም እንትኑ ጋር ነበር የነበረው ማለት እርሶ የህክምና ክፍል ኃላፊ ሆነው አቶ መለስ ጦር ሜዳ ላይ ሸሽተው ለግምገማ ተቀምጠው እዛ ድረስ የነበረውን ትግል ውስጥ የነበረውን ታሪክ ነግረውኛል ከዛ በኋላ የእርሶ ኃላፊነት ምን ሆነ የት የተሰሩ በዚህ ውስጥ ቦታ ብዙ የሚነሱ ነገሮች አሉ ግን አሁን ለጠየቀኝ አጠር ያለ መልስ ለመስጠት እኔ በ1975 ዓመተ ምህረት ወደ ማህበረ ኢኮኖሚ ተዛወርኩ ማህበረ ኢኮኖሚ ሲዛወር ግዴ ወደ ኢኮኖሚው ሳልሄድ እዚህ ጋር ብዙ ነገር አለ ስላሉኝ ነው ሌላ እንደው እዚሁ ህክምና ክፍል ሆነው ተነሳው ስለ ህልፍሹ ታጋዩ ምን ይላል ምናምን ሲገደል አንዱ ሲታሰር አንዱ ሲቦጨቀ ሰላማዊ ሰልፉ ሰላማዊ ህዝቡ ሲገደል ምናምን ይሄ ሌላ ታጋዩ ምን ይላል የሚለውን ስለ ታጋዩ ማይ ህዝቡ ምን ይላል ብለህ ስለጠየቀኝ እሱ ሰፋር ገል ለመግለጽ አስፈላጊ ስለሆነ ወደኋላ እናነሳው አሁን የጠየቀኝን እንደመልስ እሺ አዎ እኔ በ1973 ዓመተ ምህረት ወደ ማህበረ ኢኮኖሚ ተዛወርኩ ህክምና አቆምኩ ህክምና ሳይደር አስረከባሉኝ አስረከብኩ በኋላ እንግዲህ አሁን ካሁን ጀምሮ ይሄ የኢኮኖሚ ስራችን በጣም እየተበላሸ ስለሄደ እንደምንም ብለህ አድነው አለኝ ስብሐት ነው የነገረኝ ስብሐት ደግሞ በዛን ጊዜ ሊቀመንበር ነው የድርጅቱ ሁለተኛ ኢኮኖሚውን የሚመለከት ሰው የነበረ ነው እሱ ነው ስለ ጠቅላላ የድርጅቱ ኢኮኖሚ የሚመለከት የነበረ አሁን ተበላሸ ከድህነት ወደ ድህነት እየተራቆትን አሰራሩ ዝርክር ከሆነብን እና አስተካክል አለኝ ይሻልኩት እንግዲህ እኔ በኃላፊነት የተሰጠኝ ሶስት ነገሮች ናቸው አንደኛ ስንቅ ሁለተኛ ንብረት ሶስተኛ ከተለያየ ከእርዳታም ከቀረጥም ምናምን የሚሰበሰበውን ገንዘብ እንዴት ታርጎ እንደሚይዝ እነዚህ ለድርጅቱ የጀርባ አጥንት ናቸው እሺ እየተቀበልኩ ቅድሚያ የሰጠሁት ትንሽ እውቀትም ስላለችኝ ወደ ገንዘቡ ነበር ታክሲው እንዴት እንደሚሰበሰብ ምን እንደሚሆን እንዴት እንደሚደረግ እግረ መንገዴ ፎር ዮር ኢንፎርሜሽን ከ72 ዓመተ ምህረት ጀምሮ የተለያየ የታክሲ አሰባሰብ ትምህርት ለብዙ ታጋዮች ሰጥቻለሁ አስተምራለሁ እነሱ መርጠው ያመጡልኛል እኔ አስተምራለሁ በህክምና ውስጥ ታክሲ ከማን ለመሰብሰብ ከህዝቡ ታክሱ እንዴት እንደሚሰበሰብ እናነሳዋለን ግብር ከዛ በኋላ ይሄንን አስተካከልኩ እንዴት እንደሚሰራ ከዛ ወደ ስንቁ ገባ ስንቁ ደግሞ እንዴት እንደሚሆን ደግሞ አስተካከልኩ ዝርክርክ የነበረውን ማዕከል አበጀሁለት በማዕከል እንዲሰራ በየቦታው በአንድ ሪጅን ውስጥ አንድ ኃላፊ ያለ ከዚህ ደግሞ ከሱ ጋር ያለ ደግሞ አንድ ኃላፊ ተጨማሪ የስንቅ ተጨማሪ የገንዘብ ይህንን ማዕከል በተለይ በሪጅን 1 እና በሪጅን 2 አስተካክሉ ሪጅን 1 ማለት እንደነሸራሮ ማለት ነው ሪጅን 2 ማለት የአድዋ አካባቢ የተንቢያና አካባቢ ማለት ነው ይህንን አስተካክሉ በደንብ እየሰራሁት ቆየሁ ስሰራ እያስተካከልኩ እሄዳለሁ በመጨረሻ ወደ 76 በኢትዮጵያ ቁጥጥር ወደ 75 ምን ሆነ ድርቅ እየተከተለ መጣ ሀገሪቱ
በትግራይ በድርቅ እየተጠቃቀቀት ይሄ ነው ያን ሁሉ የሚመጣው ቲፒኤልኤፍ ሰራውት የሚመገብበት መንገድ ግን ከህዝብ ዘርፊያ ነው ከህዝብ እየተዘረፈ ነው አንደኛ ህዝቡ የተለያየ ስም ይሰጣዋል በቲፒኤልኤፍ አንድ ሰው ሁለት በሬ ወይ ሁለት ሶስት ላሞች ፍየል በግ ትንሽ እህል ደግሞ አርሶ የሚያገኝ ከሆነ ልዩ ስም ይሰጣዋል ፊልጋል ይባላል የደርግ ሰላይ ይባላል የኢዲ አባል ይባላል ወዘተ ይባላል ወዘተ በሚባልበት ጊዜ ንብረቱ ከዛ እየተዘረፈ ነው እሱም ይገደላል ንብረቱም ይዘረፋል ቲፒኤልኤፍ በዚህ እየበላ ነው ሰራዊት ያጣቀለ ስለዚህ ሌላ ገቢ ምንም አልነበረውም ቲፒኤልኤፍ ምን ህዝባዊ ያን ሐርነት ትግራይ ምንም ገቢ አልነበረውም አብሶሉት ከ1975 ዓመተ ምህረት ወደ 67 ዓመተ ምህረት ድርቅ መጣ ኋላ እናነሳዋለን ተንበሸበሸ እንዴ ተንበሸበሸ እንደምታውቀው በትግራይ ውስጥ በ1976 ዓመተ ምህረት ዝናብ አቋረጠ ወደ 77 የሚሸጋግር ማለት ነው በልግ የበልግ ዝናብ የለም የክረምት ዝናብ የለም አብሶሉትሊ ፀሐይ ብቻ ነው እልም ያለ ፀሐይ በአንዳንድ ቦታ 42 ዲግሪ 45 ዲግሪ የሚሄድበት ነው ልክ 77 በሚመጣበት ጊዜ ህዝቡ በረሃብ አለቀ ቀደም ብለው የመጡ ኤንጂኦች ነበሩ ግብረሰናይ ገንዘብ ይሄ ለህዝቡ ተብሎ የሚሰጠው ከፊል ድርቅ የገባበት በአድዋ በአክሱም በሸሬ በተንቤን ከፊል ድርቅ የገባበታል እሱን ይዘው ይመጣሉ እኔ ረከባዋለሁ እኔ እንደነጋዴ ሆነ ይሁኛ ነው የምቀርበው ስሜ መሐመድ ይባላል ቁርአን አለኝ በቃ ደንበኛ የገጠር ነጋዴ ሆኛ በመቀርብ ጊዜ በብዙ ሚሊዮን የሚቆጠር ዶላርና ብር ነው የተቀበልኩት እኔ በመቀበለው ጊዜ ከኔ ከፍስቀብ የግብረሰና የድርጅት አባላት በገንዘብ ይዘው በሚመጡ ጊዜ ከኔ በግማሽ ሰዓት ርቀት ላይ አይዘር መለሰይ ነው አለ ወይ ደሞ ስብሐት ነጋለ ከሁለቱ አንድ አሉ። እኔ ከጨረስኩ መጣው ያ ሰው ወደ ተክለውና ሰፋ ተያይዘው ከሄዱ በኋላ መጣው ከኔ ወስዷታል። ያን ሁሉ ተዘረፈ። ህዝብ ግን ምንም ያገኘበት አቶ ገብረመድን እዚህ ጋር እንደው በጣም ግልጽ ቢያደርጉት እርሶ የፋይናንስ ኃላፊ ነበሩ? በዛን ጊዜ ገና ነው የኢኮኖሚ ኃላፊ ፋይናንስም ይመለከተኛል ሁሉ ይመለከተኛል ፋይናንስ ይመለከተኛል ተቅላላ ስንቁ ንብረቱ ሁሉ ይመለከተኛል ይስ የፋይናንስ ኃላፊ ነኝ እርሶ የፋይናንስ ኃላፊ በነበሩበት ወቅት ትግራይ ውስጥ ድርቅ ነበር ለድርቁ ከፍተኛ እርዳታ ይመጣ ነበር ይመጣል እና እዛ ላይ እንግዲህ ምንድነው ተደረገ የሚሉት እስቲ አሁን በግልጽ እንደው በደንብ ዝርዝር ዘርዝረን ገሩን ዝርዝር ላደርግልህ እሺ ከ1900 ወደ በ1975 ዓመተ ምህረት ወደ 76 ዝናብ ቆመ በተለያየ ቦታዎች አክሱም አውራጃ ተንቤን አውራጃ አድዋ አውራጃ ከፊሉም ደግሞ እንደርታ አውራጃ ከዛ በኋላ ኤንጂኦች ከኢትዮጵያ መንግስት ከደርግ ስርዓት በሚያገኙት በትግራይም ተመሳሳይ ድርቅ እንዳለ ስለአወቁ በሱዳን ዙረው እኛ በምን እንደምናደርሰው ብለው ከሱዳን መንግስት ተነጋግረው በቲፒኤልኤፍ በኩል እንደሚደርስላቸው በተለይ ደግሞ ሻዕቢያን በደንብ እየገቡ እየወጡ ስለነበሩ በቲፒኤልኤፍ በኩል ይደርሳቸዋል ተብለው ተነግረዋል። ቲፒኤልኤፍ በሚቆጣጠርባቸው አካባቢዎች ማለት ነው። አዎ ነጻ በረሃ ህዝባዊ ወያነ ሓርነት ትግራይ ነጻ ባወጣው በረሃ ይመጣሉ። እኔ ተነገረኝ። ማነው የነገረኝ? ስብሐት አንዳንጋጣሚ ሆኖ ሸራራ አካባቢ ነበርኩ። እሱ ሪጅን 2 ተንቤና አካባቢ ነበር። ደብዳቤ ጽፎ ላከልኝ ለጓድ ገብረመድህን የሚል። ከዛ በሩጫ በሁለት ቀን ውስጥ ነው የደረሰ ሰዎች ተጋጩ። ወረቀት አምጥተው ሰጡኝ። ከፍቻ ነበርኩት። ኤንጂኦዎች ይመጣሉ። የግብረሰና የረድኤት ገንዘብ የሚሰጡን ይመጣሉ። አንተ ገንዘው ተቀበለዋል ግን ታጋይ መሆንህን እንዳትታወቅ ተጠንቀቅ። እስላም ተሆናለህ እኔ መጥቼ ሁሉ ነገር አስተካክልልሃለሁ።
በዚህ ቀን ግን ሸራሩ ተበቀኛል ማለት ግልጽ አይደለም ለርሶ ለምን እንደሚሰጡት ገንዘቡን ቆየኝ ወደዛ ልመጣል እሺ ቆየኝ ወደዛ ስብሐት መጣ እንግዲህ ገንዘቡ ለድርጅቱ በካሽ አይሰጡትም አለ አይሰጡትም ስለዚህ እህል ሸምቶ እህል ገዝተው ድርጅቱ ቲፒኤልኤፍ ህዝባዊ ያን ሐርነት ትግራይ እንዲያከፋፍል ነው የሚፈልጉት ስለዚህ እኛ እናከፋፍላለን እነሱ ደግሞ የእህሉን ገንዘብ ይሰጡናል አለኝ እርሱ እንደነጋዴ ነው ማለት ነው እናንተ ስምህ መሐመድ ይሆናል ነጋዴ ትሆናለህ ቁርአን ታደርጋለህ አብዛኛዎቹ በትግራይ አካባቢ ያሉ እስላሞች ይሄ ቆብ ኮፍያ ምናምን ያደርጋሉ አቶ ገብረመድን እንግዲህ ቀደም ስለ ኤፈርት አንስተን ነበርና እርሶ ሲናገሩ ከባንክ ከተሞችን ሲቆጣጠሩ በየባንኩ ገንዘብ እየወሰዱ ያንን የሰበሰቡትን እና ያገሪቱንም ባንኩን ሲቆጣጠሩበት ሰዓት የሰበሰቡትን ገንዘብ ነው እንትን ያሉት ብለዋልና አሁን ይሄ ገንዘብ የትግራይ ህዝብ መልሶ ማቋቋም ወይ ደግሞ ኤፈርት ነው እየተባለ በተለያየ መንገድ እየተገለጸ ነው እርሱ የሚሉኝ ደግሞ ይሄ ገንዘብ የኢትዮጵያ ህዝብ የጋራ ሀብት ነው የሚያሉኝ ነው
ከኢትዮጵያ ህዝብ የተዘረፈ ገንዘብ ነው። ከኢትዮጵያ ህዝብ የተዘረፈ ገንዘብ ነው። አሁን ማንንም ይጣቀምበት? ኦኬ። መጀመሪያ ኢፈርት ቀድም በደንብ አርገ ገልጨዋለሁ። አሁን የገንዘብ ከተለያየ ባንክ መዘረፉ አስቀምጫለሁ። ለምሳሌ በ1985 ዓመተ ምህረት ስብሐት ነጋ ከብሔራዊ ባንክ ሄዶ 1.7 ሚሊዮን የወሰደው ገንዘብ አለ። ይህ 1.7 ቢሊዮን ብር በቀጥታ ሄዶ ወደ ኤፈርት ነው። ግን ወያኔው መለስ ዜናዊ ሂሳቡ የተበላሸ ነው ብሎ መልሶታል። ታሁን ተደፍነው ቆርጧል። ይህ ገንዘብ ይሃብቴ ማን ነው የሚለው ነው አሁን ያንተ ጥያቄ። ሌላው ቀደም ብለን ስለገለጽ ነው ይህ ሀብት የትግራይ ህዝብ አይደለም። ፈጽሞ አያገኘውም ይሄ የትግራይ ህዝብ። ስብሐት ነጋም ቀደም ሲል ባለፈው 2 ዓመት 3 ዓመት ግልጽ አድርጎታል። የኢፈርት ሀብት የትግራይ ህዝብ አይደለም፣ የታጋዩ ህዝብ አይደለም። ማንም ሰው ኢፈርት የኔ ነው ብሎ ህዝቡም ሆነ ታጋዩ በህግ ሊጠይቅ አይችልም። ይህ ኢፈርት የህዝባዊ ወያነ ሓርነት ትግራይ ሀብት ነው፣ የድርጅቱ ሀብት ነው ብለዋል። ድርጅቱ ማለት እነማን ናቸው? አንድ ድርጅት ዝም ብሎ ድርጅት ተብሎ እንትን የሰዎች በበላይነት ያቋቋመ ስለሆነ ድርጅት የሚባሉ ሰዎች ኢን ግሩፕ ሲመጡ አንድ ድርጅት ይባላሉ፣ አንድ ኦርጋናይዜሽን ይባላሉ። እነዚህ ሰዎች በዚህ ይህ ኢፈርት ሀብት አንደኛ የስብሐት ነጋ፣ የመለስ ዜናዊ፣ የአዜብ መስፍን፣ የስብሐት ነጋ፣ ይሄ እነዚህ ድርጅት ናቸው። በከፍተኛ ሸር የሚያገኙ ናቸው። በሁለተኛ በከፍተኛ ተጠቃሚ ኢፈርትን የሚቆጣጠሩት በሁለተኛ ደረጃ ሸር የሚያገኙ የተወሰነ ክፍያ የሚያገኙ ስይ መስፍን አለልህ፣ አባይ ፀሐይ አለልህ፣ አርከው ዕቋ አለልህ እና ሌሎችም አሉ። በተረፈ ይሄ ኢፈርት የሚባለው የሰዎች ድርጅት የትግራይ ህዝብ አይደለም። የትግራይ ህዝብ ተጠቃሚ አይሆንም ከዚህ ማንም ሰው ተጠቃሚ አይሆንም። የዚህ የኢፈርት ተጠቃሚዎች መለስና ግሩፖቹ ናቸው። የኢፈርት የሚባለው ደግሞ ይህ ድርጅት ደግሞ የህወሓት ነው የሚባለው። ህወሓት እነማን ናቸው ካልከኝ እነ መለስ፣ እነ አዜብ ጎላ፣ እነ ስብሐት፣ እነ አባይ ፀሐዬ፣ እነ ስዩም መስፍን ወዘተ፣ እነ አርከው ዕቋይ፣ እነዚህ ድርጅት ናቸው። ህወሓት የሚባሉ እነዚህ ናቸው። አንድ ልጨርስ እነዚህ ህወሓት ይባላሉ። ስለዚህ ጠቅላላ ገንዘቡ የዚህ ወደ እነዚህ የሚሄደው ወደ እነዚህ ነው። ሁለተኛ ነገር እነዚህ ቀደም በአንዳንድ በአመራር የነበሩ ከተባረሩ ሰዎችም የሚጠቅሱት አሉ። ለምሳሌ ገብረ አስራት በተደጋጋሚ ጊዜ ሲገልጸው የሰማሁት ነገር አለ። የለም ኤፈርት የትግራይ ህዝብ ነው የሚሉ ሲል ሰምቼዋለሁ። ይህ ግን ትክክል አይደለም። ሁሉ ሰው ስህተቱ አርሞ መሄድ አለበት። ኢፈርት ከኢትዮጵያ ህዝብ የተዘረፈ ንብረት ነው። እነሱ ከድርቅ የዘረፏትን 50 ሚሊዮን ጨምረዋል እዚች ጋ። እርግጥ ይህችን ለማስመሰል ይህች ደግሞ ድርቅ ደግሞ የዘረፉት እነሱ ናቸው፣ 50 ሚሊዮንም ጨምረዋል። ስለዚህ ኢፈርት የኢትዮጵያ ህዝብ ሀብት ነው፣ የትግራይ ህዝብ ሀብት አይደለም። ትግራይም የኔ ሀብት ነው ብሎ አይጠይቅም። የመጠየቅም መብት የኢትዮጵያ ህዝብ ከኢትዮጵያ ህዝብ ተባብሮ አብሮ ወገኑ መጠየቅ መብቱ የተከበረ ነው። ይሄ ነው። በጣም አመሰግናለሁ አቶ ገብረመድህን። ሌላው እዛው ትግል ሜዳ ላይ ያሉ መጨረሻ ላይ እሱ ጋር ከመምጣቴ በፊት ብዙ ጊዜ ስለ ሀውዜን ጭፍጨፋ እርሱ ያነሳሉ እና እስቲ ስለ ሀውዜን ጭፍጨፋ ደርግ ገበያ ቦታ ላይ የተሰበሰቡ የትግራይ ተወላጆች ላይ በጀት መደብደብ የትግራይ ተወላጆችን መደብደቡን ሀውዜን ከተማ ላይ መደብደቡና ብዙ ሰው ማለቁን ነው እንግዲህ ከኢትዮጵያ ቴሌቪዥን ኢህአዴግ ከገባ በኋላ እየሰማን ያለ ነው። እርስዎ ደግሞ በተለያየ ወቅት የተለየ ታሪክ እየተናገሩ ነው። ሀውዜን ላይ በትክክል ምንድን ነበር የሆነው? ሀውዜን ላይ የሆነው በ1980 ዓመተ ምህረት ሁላችን በረሃ በነበርንበት ነው። በ1985 ዓመተ ምህረት የቲፒኤልኤፍ የህዝባዊ ወያነ ሓርነት ታጋይ የነበረ በሙሉ ሰራዊቱም የሰራዊቱ አመራርም እኛ ለትግራይ ታግለን ትግራይ ነፃ እናወጣለን እንጂ ብለን ነው የታገልነው እንጂ ወደ ኢትዮጵያ አሁን ደርግ ስለተዳከመ ስልጣን ለመያዝ ስለምንችል ወደ ኢትዮጵያ ግፉ የምትሉን ያሉ አንሄድም አሏቸው። ትግራይ ነፃ እናወጣለን፣ ትግራይ ነፃ አውጥተን ደግሞ በህጉ መሰረቱ የራሳችን መንግስት እናቋቁማለን ብለው እምቢ አንሄድም አሉ። ወደ ወሎም አንዘምትም አሉ፣ ወደ ጎንደርም አካባቢ አንሄድም አሉ። ይሄ ቲፒኤልኤፍ
የመጨረሻው አጣብቂኝ ውስጥ የገባበት ነው ስብሐት ለጋ መለስ ዜናዊ እንዲያውም ገውሩና የተወሰኑ ሰዎች በሰራዊቱ ሲዞሩ ነበር የለም ተሳስተቻችኋል አሁን የመሄዳ መክፈት አለብን መታገል አለብን እንዴት እንደዚህ ትላላችሁ የምንልት ነበር እነዚህ ታጋዩ ግን አልተቀበላቸው በመጨረሻ ምንድነው ያደረጉት ያ አንሄድም ያለ በብዙ ሺህ የሚቆጠር ሰራዊት የት እንዳስገቡት አይታወቅም we don't know ገደሉት ተገድለ ነው እንጂ ያን ያህል የሚያክል ሰራዊት ሊጠፋ አይችልም ከዛ ምን እቅድ አወጡ ይህች እቅድ ያወጣት ደግሞ ስብሐትና መለስ ናቸው ይሄ ደግሞ የተለመደ ነው አዲስ ነገር አይደለም በተምቤን ታይተዋል አብይ አድ ከተማ ውስጥ በአይሮፕላን አስደብድበዋል ህዝቡን ለመቀስቀስ ጭላ ሰመማ ጭላም ላይ ገበያ ቀን አስደብድበዋል ይሄ የታወቀ ነው አንድ የቲፒኤልኤፍ አመራር የነበረ ካንተ ጋር ሁን ከማን ይሁን ሲናገር እንደሰማሁት ረዘም ያለ ጊዜ ነው የለም ቲፒኤልኤፍ አመራር የነበረ ነው የለም ይሄ ነገር ቲፒኤልኤፍ አያደርግም የተደበደቡትን ከተማ በሪኮርድ ያነሳል በካሜራ ፍጹም ውሸት ነው ይሄ ቲፒኤልኤፍ የተደበደቡትን አገሮች ካሜራ አንስቶ ያቀም ያን የሚያነሳ ካሜራም አልነበረበትም ይህጅ በሐውዜን የተነሳት ነው ካሜራው የተዘጋጀው ድርቅ መጣ ሀብት በተንበሻበሽ ጊዜ ነው ከዛ በኋላ ሰራዊቱን ቢስላቸው ጊዜ መውጫ መግቢያ አጡ እንግዲህ አንድ ነገር ማድረግ አለብን ያው የለመዱት ስራ ነው ሐውዜን እንዲተደበደብ ቀየሱ ይህችን ሐውዜን ለመደብደብ በሚቀይሱባት ጊዜ የዚህን ሁሉ ኢንፎርሜሽን በዛን ጊዜ ትግራይ ውስጥ ገዢ ነበር ለገሰ አስፋው ነበር ይሄ ሚስጥር የሚያስተላልፈው በተዛዋዋሪ መንገድ ደግሞ ኃይል በርሀ ወይም ደግሞ ኃይል ሳንቲም የሚሊተሪ የወታደሩ ደህንነት የነበረ ነው ይሄ ወደ መቀሌ እንዲሾልክ ያደርገዋል ወደ እነ ለገሰ አስፋው ምኑ ነው የሚሾልከው ዜናው ምንድን ነው የሚሾልከው ቲፒኤልኤፍ በሐውዜን ከተማ ትልቅ ሰሚናር የታጋይ ሰሚናር ሊያካሄድ ነው ተብሎ የታጋይ ሰሚናር ስለሚካሄድ ቲፒኤልኤፍ በዝግጅት ላይ ነው እየተባለ ገብተው ሽርጉድ ይላሉ ይገባሉ ይወጣሉ ይሄ ኢንፎርሜሽንም ይሄዳል ወደ ደርግ ብርጌዶች ይገባሉ ክፍለ ጦሮች ይገባሉ ይውላሉ ያድራሉ ይጨፍራሉ ይዘላሉ ይሄንንም እንት ነው ለምን ነው እኛ እዚህ ትልቅ ሰሚናር ስለምናካሄድ ይሄ ሰሚናሩ እዚህ ነው የምናካሄደው ተብሎ ሁሉ ነገር ይሄንን ወደ ደርግ ወደ ለገሳስዋም ወደ ላይ ያሰላልፋል ይህ በሚሆንበት ጊዜ በከተማ በቀን ለመደብደብ በተዘጋጀ ጊዜ በዚህ ቀን ሰሚናር እናካሄዳለን ተብሎ በህዝብ ውስጥ ለዘረጉት ዜናው ወደ ህዝብ ተሰራጨ ገበያ ቀን እናትናይች ቀን ሲሰራጭ ጊዜ ያ የተሰራጨው ገንዘብ በቀጥታ ወደ ደርግ ባለስልጣናት ሄደ ደርግ ባለስልጣናት ደግሞ አይሮፕላን ሚግ 23 ሚግ 21 ሚግ 27 በሙሉ አዘጋጅተው ቁጭ ብለው ይጠብቃሉ ለነገው ቀበያው ሲሆን በታደሰ ወረደ የሚመራ አንድ ክፍለ ጦር ሐውዜን በጊዜ ገብተው ውሎ አድሮ ሌላም ብርጌድ ተጨማሪ መጥቶ ውለው እንትን አድረው አርብ ቀን አርብ ማለት ነው ይሄ ወደ አርብ ቅዳሜ ደግሞ ሌላ ሰራዊት መጥቶ እዛ ከቅዳሜ ወደ አርከ አርብ ወደ ቅዳሜ የሚያነጋ ማለት ነው ይሄ ደግሞ እዛ ላይ ተሰባሰቡ ነገ ቅዳሜ ነው እንግዲህ አስብ ስለዚህ ሰሚናር መሆኑ ደርግን በትክክል አረጋገጠ ማለት ነው ወያኔዎች ይሄንን ሁሉ ሽርጉድ የሚሉት ያሉ አንድ ነገር ሊያደርጉ ነው ብሎ አተዘጋጀ ስልክ 3 ሰዓት ላይ ሲሆን በስኳድራ ነው የሚመጡ 6 ተሰልፈው ነው የሚመጡ 6 እንደዚህ ብለው እና መስቀለኛ ነው የሚመጡት ደግሞ ይሄ አመታት ደግሞ በጣም አደገኛ ነው እንኳን ሰው ዝንብ ማያመጣ እንኳን ሰው ወፍም ብር ብላ ወደ አንድ ለመሄድ አታመልጥም ዝብልቅልቁን አወጡት ከ5000 ህዝብ በላይ ሞቶ እንስሳው ዶሮው ጠቅላላ ገበያው ከተማው ሙሉ በሙሉ ወደመ ይሄ ወደመው መለስና ስብሐት ናቸው መለስና ስብሐት ይሄንን አውዶ ህዝብን አጥፍተው ከተወረዳዋ አቃጠሏት ሐውዜን ትልቅ ከተማ ትልቅ ገበያ ነው ገና ከንግስ ሰባ ጊዜ ጀምሮ የነበረ ገበያ ነው ስንት ሺህ አመማታት ከየትም ቦታ የመጣ ሐውዜን የማይሞላ ሰው የለም በመጨረሻ ምን ሆነ ይሄን በሚያደርጉበት ለማስመታት 12 ካሜራኞች ሱዳን ውስጥ ልከው አሰልጥነዋል ቅድመ ዝግጅት አድርገዋል
አስራ ሁለት ካሜራ የሆሊውድ ካሜራ የሚያነሱ ትልቅ በሆሊውድ ካሜራ የሚነሳ ሱዳን ሄደው ሰጥለው መጥተዋል። ገና አርብ ላይ ወደ ቀዳሜ በሌሊት መጥተው ቦታቸውን ቀደም አድርገው አሳይተውቸዋል። እነዛ ሁሉ ምሽጋቸውን ይዘዋል። ያን ሁሉ ቶክሲ ከህዝብና እንስሳ ሲያል ከተማዋ ስትቃጠል እነሱ ዝም ብለው ካሜራቸው ያነሳሉ። እንግዲህ ስለ ካሜራው አንተ ታውቃለህ፣ ሆሊውድ ፊልም ካሜራ እንዴት እንደሆነ እኔ አላውቀውም። ዝም ብዬ በቴሌቪዥን ነው የማየው እንጂ ነክቼውም አላውቅም። አንተ ግን ታውቀዋለህ፣ ጋዜጠኛ ነው፣ ሙያ ነው። ስለዚህ ያን ሁሉ የተቀረጸውን የራሳቸው 12 ታጋዮች ናቸው። አንዱ ኢያሱ በርሄ ነበር፣ አንዱ ስራፌል የሚሉት ነበር፣ ሌሎችም ነበሩ። እነዚህን ሁሉ አሰልጥነው ያ የተቀረጸውን ፊልም ልክ በቃ እንዳለቀ ሐውዜ እንደደብዶ እንዳለቁ ቲፒኤልኤፍ በህዝባዊ ወያነ ሓርነት ትግራይ በራሱ ሚዲያ ተናገረ፣ ሻዕቢያም ተናገረ። ያ ሲቀረጽ የዋለውን በሙሉ በሌሊት በፍጥነት በመኪና ሂዶ ሱዳን ገባ። ለማታው ደግሞ በቴሌቪዥን ወጣ፣ ታየ በቴሌቪዥን። በዛን ጊዜ አንድ ጋዜጠኛ አልነበረም። ከውጭ ሀገር የመጣ የፈረንጅ ጋዜጠኛ ወይም ደግሞ ሌላ ጋዜጠኛ ምንም የለም። ስለሌለ ይህን ከጨረሱ በኋላ ይህንን ካስፈጸሙ በኋላ ደርግ ተወገዘ። ከተወገዘ በኋላ በብዙ ሺህ ሰዎች አገኙ። ትምህርት ቤት ተዘጋ፣ የመንግስት መስሪያ ቤቶች ተዘጉ፣ ሁሉ ተዘጋ። ደርግን አወገዘ። እግዚአብሔርን ቀለህ አለ። ግን ይህን ሁሉ የሰራው ደርግ ሞኝ ነው እንጂ አሳልፎ መስጠት ነበረበት። እዚህ ነው ያለ የደርግ ሞኝነት ትንሽ የማይገባው። በመጨረሻ ምን ይሆናል? ያን ሁሉ ታጋይ ወጣት ዜጋ ካገኙ ከየትምህርት ቤቱ ተለቅሞ እንደመጣ በመቶ ሺዎች ነው ያገኙ። ያ እምቢ ያላቸውን እያጠፉ እዛ እየደመሰሱ እነዚህን አሰልጥነው የአንድ ወር ትምህርት ሰጥተው ይኸው አዲስ አበባ ይዟቸው ገቡ። የሐውዜን ድብደባ በቲፒኤልኤፍ በመለስና በስብሐት እጅ የተሰራ ድብደባ ነው። ሁለተኛ ቀደም ብዬ እንደገለጽኩልህ በ1973 ዓ.ም ተንቤን አብይ አድ ከተማ ላይ የህዝባዊ ወያነ ሓርነት ህዝብ ትግራይ ልደት በዓል የካቲት 11 ከተማ ውስጥ ይከበራል ተብሎ ደርግ ሀገረ ሰላም አለ። ሀገረ ሰላም እና ተንቤን፣ ሀገረ ሰላም ከፍተኛ ነው፣ ደጋ ነው፣ ተንቤን ቆላ ነው። እዚህ ስታየው ከተማ አፍንጫ ላይ ነው ያለ። ያንን ደግሞ ደርግ እንዲያውቀው አድርገው አብይ አድም ተደበደበች። ይሄ ሁሉ የአስክነ በሙሉ የአመራር የነበሩ። ስለዚህ ቲፒኤልኤፍ ህዝብ እያስጨፈጨፈ ህዝብ እያስገደለ ነው ወደዚህ የመጣው። ያን እርሶ ምን ነበር ኃላፊነቱ? ፋይናንስ ነበሩ። ከዛ በኋላ አቶ ገብረመድህን እንዴት ህወሓትን ጥለው ወጡ እርሶ? መጀመሪያ በመጨረሻ ብና ልቀጥል። እንግዲህ ምን ሆነ? እኔ ቲፒኤልኤፍን ጥየው የወጣ በቲፒኤልኤፍ የተሰራውን ግፍና ወንጀል ብዙ አቃል ግፍ በህዝብ በትግሉ በበረሃ ጊዜ በህዝብ ላይ ግፍ ተፈጽመዋል። በሰላማዊ ዜጎች በታጋይ ላይ ግፍ ተፈጽመዋል። በድርቁም አይተሃል። ንጹሐን ዜጎች ከየቦታው እየተለቀሙ ታስረዋል፣ ተገድለዋል። ሰላማዊ ሰዎች ይህን በሚሆንበት ጊዜ ቅሬታ በልቤ ሸከማዋለ። አፌን አልናገርም። እንደሌላ እንደዚህ ተናግሬ ነበር እንደዚህ ብዬ ነበር አልልም። ግን ቅሬታው መጣ። ከዛ በኋላ እንደምንም ብዬ ሱዳን ወጣ። ወደ 81 አካባቢ በኢትዮጵያ ከሱዳን በቀጥታ ወደ ኢትዮጵያ ገባ። ወደ ኢትዮጵያ ዝም ብለው እንዴት ገቡ? ሱዳን እያሉ ማን አገኘሁት? ሱዳን እያሉ ከማን ጋር ተገናኙ? ከኢትዮጵያ ኤምባሲ መጡ። ኋላ ኋላ የተከተለው መጡ። ራሳቸው ወያኔዎቹ መጡ። ገብረመድህን ከዳ ድርጅትን ጥሎ ጠፋ ሲባሉ ጊዜ ተከትለውኝ መጡ። ማን? እነ ስብሐት ነጋ። እሺ። ሊገድሉኝ አፍነው ሊወስዱኝ። እኔ እኮ ከስንት መከራ ነው የወጣሁ እኮ። ከዛ ኢትዮጵያ ኤምባሲ ጋር እንዴት ተገናኙ? ከዛ በኋላ በቀጥታ አንድ ሰው የአድዋ ሰው አገኘው። ድሮ 8ኛ ክፍል እኔ ጋር ይማር ነበር። ከዛ በኋላ ነገርኩት። እሱም ጸረ ወያኔ መሆን አስቀድሞ ነገረኝ። አልወዳቸውም እነዚህ ገዳዮች ናቸው አለኝ። እንዲህ ችግር አለኝ አልኩት።
በኢትዮጵያ ኤምባሲን ያሳያል። ፊት ለፊት ግን አንድ የኢትዮጵያን ሰው ታገኛለህ። እሱ የነስ ነው ተጠንቀቀረሱ። እሱ ረግተው ለፋለ። እሺ ብዬ አሳየኝ። ልክ ጧት እየ እሱ ያ እንደ ዘበኛ ሆኖ እዛ ደጃፍ ላይ ገቢ ወይ የሚገባውን የሚመጣውን የሚቆጣጠር ትግራይ የኢትዮጵያን ልጅ ነው። ማን ፈልገህ ነው ምናምን አለኝ። በዛን ጊዜ ለና ወጣት ለነበር ማን ፈልገህ ነው ምናምን አለኝ። አንተን አይመለከትም ብዬ ዝም ብዬ ሰተት ብዬ ገባ። አንዳንድ ጊዜም ደፈር እላለሁኝ፣ ወደኋላ አልልም። ሄዳ አንተም አይመለከትም ምን አገባህ አንተ አልኩት። ገባ። ስገባ ጊዜ እንደ አጋጣሚ ነው እኔ ኤምባሲው ጽህፈት ቤቱ አይቼውም አላውቅም። ስቴሊ ፍራንክሊን ልክ ስገባ ወደ ዋና ጸሐፊ ገባ። ያ ዋና ከአምባሳደሩ በታች አለ። ያስታውሱታል ማን ነው? ያስታውሱታል ጸሐፊውን? ጸሐፊው አሰፋ ነው ይሁን ምናምን ይሁን እንደዛ ነው። ገባህ ወደ እሱ ምን ፈልገህ እንዴት ነው አለኝ። ይሄ እንደዚህ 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 ወሬማ ሰምተናል እኮ እንኳን ደህና መጣህ አለኝ። ከዛ በኋላ በላ አገናኘኝ አልኩት። አገናኘኝ ስለው በቀጥታ ነው የማገናኘኝ እንጃለኝ። በቀጥታ ከአምባሳደሩ አምባሳደር ይልማ ይባላሉ ሰውየው። አሁን ተዛውረው ለመሄድ ሌላ አምባሳደር እየመጡ ናቸው። ልክ በቃ ለነገታው ቢሮዋን ለመልቀቅ ሲሉ እኔ ደረስኩባቸው። ከዛ በኋላ ከእሳቸው ጋር ተነጋገርኩ። ግድ የለም ምንም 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 ነገር አትጠራጠር፣ ኢትዮጵያ ሀገርህ ናት፣ ሀገርህ ትገባለህ፣ ሁሉ ነገር የምትፈልገው ነገር ይልቁንም ምን እናደርግልህ ትፈልጋለህ አሉ። ራሳቸው አምባሳደሩ ምን ለማድረግ ምን እናደርግልህ ትፈልጋለህ? ማስ ሚዲያ ስጡኝ አልኳቸው። ማስ ሚዲያ እጠይቃለሁ በደንብ አድርጌ፣ ግን አሁን እየተከታተሉ ስለሆኑ እዚህ አንድ ክፍል እንሰጥሃለን፣ እዚህ ትቆያለህ፣ ምግብህንም ምናምንም ሁሉም እኛ እንችላለን አሉኝ። እሺ አልኩ። አንድ መኝታ ሰጡኝ። ጠይቀው ምን ብለው ምን ብለው ከደርግ መስሪያ ቤትም ተባበሩኝ። በችግር ላይ ከሆነ ሰውየው ለህይወቱም አደጋ የሚደርስበት ከሆነ ቶሎ ላኩት ተባሉ። ቶሎ ላኩኝ። ያ የጠየቁትም ስንት ጊዜ ቆዩ? የት? ሱዳን አንድ አራት ወር አምስት ወር ይሆናል። ግን ችግር እየተፈጠረብኝ ስለሄደ ከዛ በኋላ አንድ ወደ ስድስት ወር ምናምን ይሆናል። ከዛ በኋላ ኖ ሱዳን ጠቅላላ ገባሁ። ኤምባሲ ውስጥ በመጨረሻ ነው እንትን የሄድኩት፣ ስንከራተት ብቻዬን። አንደኛ ገንዘብ የለኝም፣ ስቴሊ ፍራንክ ትንሽ ገንዘብ ነበረችኝ። እሷ የነሳሁ የበላሁ ምናምን እንትን ነበር። እና ለወደፊት የሚያጋጥመኝ ችግር ደግሞ ሰፊ መሆኑ አፍነው እንደሚወስድኝ ደግሞ አውቃለሁ። ንስፋት እንደምን ከዛ በኋላ ጨርሰን ልሃል ትሄዳለህ አለኝ። እሺ አልኩ፣ ሄድኩ እዛ የደርግ ባለስልጣናት ተቀበሉኝ። ተቀብዬ ከዛ ከአምባሳደሩ የሰጡኝ ስለ ማስ ሚዲያ ፍቃድ ምናምን የሰጡኝን ሁሉ ነገር ለነሱ ሰጠኋቸው። ይሄ ከሚመለከተው አካል ተነጋግረን ሁሉ ነገር እስክንጨርስልህ ድረስ አንተ ማረፊያ እንሰጥሃለን ለጊዜው፣ ገንዘብም የለህም እየወጣህ የምትበላበት ምናምንም ትንሽ ትንሽ እንሰጥሃለን አሉኝ። እሺ አልኩ። ከዛ እንደዛ እንደዛ ግን ያ ማስ ሚዲያውን ለማግኘት ብዙ ጊዜ ነው የፈጀብኝ። ከኔ በኋላ ተከትሎኝ የመጣ አብርሃም ያየ ነበር። እሱ ግን አየ እኔና እሱ ግን አነጋገራለን። እሱ በጣም ፋስት ነው፣ ጮሌ ነው። እኔ አሁን እንደምታየኝ ነው፣ ፈዛዛ ነኝ። ስለዚህ እሱ አቶ አብርሃም ከእሱ በኋላ ነው የመጡት? አዎ ከኔ በኋላ ነው የመጣው። እዛው ኤምባሲ ላይ ተገናኛችሁት? ልክ እንደኛ ሆነው ግን መቁጠሪያ አለች፣ ቁርአንም በዚህ ትመስታለች። አንተ ጠጣ ነው። ከዛ በኋላ ሻልኩ አንዲት ታጋይም ሚስህን ለሚስህ አይነት ቁጭ እናደርጋለን እዛ ሻይ ምናምን ጠጡ ትላቸዋለ፣ ቤቱ እየመጡ ገንዘቡ ስለሚሰጡ አለ። ይሻልኩ ልክ በሁለተኛ ሳምንቷ እንግዶቹ መጡ። እንግዶቹ ይዟቸው የሚመጣ ተክለወይን አሰፋ ነው። ተክለወይን አሰፋም ይሄን መመሪያ ተሰጥቶታል። ከዛ በኋላ ያን የሚፈለገውን ገንዘብ ለማግኘት ደግሞ እህሉ በጣም በብዛት ኩንታሎች መሆን አለበት። ይህንንም ስብሐት በደንብ አድርጎ አዘጋጅቶታል። ተከዜ ውስጥ አሸዋ እየተሞላ በኩንታሎች አሸዋ እየተሞላ እየተሰፋ በመኪና እየተጫነ በየመጋዘኑ ትልቅ መጋዘኖቹ አንዳንድ ጊዜም በበረሃ አሸዋ በመሬት በታች ይነጠፋል። በታች ከተነጠፈ በኋላ
ቢያንስ 4000 ኩንታል 4500 አሸዋዎች ይነጠፋሉ። በላይ ላይ 1000 ኩንታል ማሸላት ትጭነዋል። በላይ ላይ ታስቀምጣዋል። ፈረንጆች ይመጣሉ ያዩታል። ይሄ ማሸላ ነው። አንዲት ትንሽ መስፊያ መውጊያ ነበረች ያስቋት። ማሽላው ሀጀ እኔ ስለማውቀው ሁሉ ነገር ማሽላው ሀጀ ነካረግና አውጥቼ አሳያቸዋለሁ። አው ጉድ ጥሩ ነው። እነሱም ተንኮላላ ሰው በዛን ጊዜ ይሄንን ዘዴም አላወቁትም። ይሄንን ትሪክ አያውቁትም። ጥሩ ነው ይላሉ። ግን በታች ያለ 4500 ኩንታል አሸዋ ነው። በላይ ያለው ግን 1000 ኩንታል ናት። ይሄችን በመኪና በየቦታ በየሁሉ ቦታ ተዘ እመጣመጡ አሳያቸው። ለመጀመሪያ አራት ትልልቅ ክምር አሳያቸው። ግን አሸዋ ነው ታችሁ። 2 ሚሊዮን ዶላር ሰጥ። 2 ሚሊዮን ዶላር? አዎ። ይሄ እናንተ ዘርዝሩት አሉ ሰጥኝ። ሰጠው ተቀበልኩ። ከዛ በኋላ ተፈራረም። እኔም ፈረምኩ እነሱም ፈረሙ። ፈርማው ለተክለወይና ሰፋ ነው። ተክለወይና ሰፋ ደግሞ ይሄን ያህል ኩንታል ገሰናል ብሎ ፈርሞ ይሰጣቸዋል ለነሱ። ከዛ በኋላ ልክ ግማሽ ሰዓት እንደሞላች እነሱ እንደሄዱ፣ ይሄ በሸራራ አካባቢ ነው የምናደርገው ያለን፣ እነሱ እንደሄዱ ስብሐት መጣ። በሻንጣ በትልቅ ሻንጣ ነው የሚሰጠኝ። ገንዘቡ ደግሞ በጣም ከባድ ነው ልታነሳው። 2 ሚሊዮን አንድ ሰው ተሸክሞት ሊሄድ አይችልም። እነሱ በታጋይት እየተሸከሙ በመኪናም ካለች በመኪና ነው የሚመጣው። ከዛ በኋላ ወሰደው ስብሐት ሄደ ገንዘቡ። እንደገና በየሳምንቱ በዚህ በተመሳሳይ አይነት መጡ። በተመሳሳይ አይነት ደግሞ አሞኘ ናቸው። ከነብሳቸው ተጫዋትንባቸው። ገንዘቡ ተሰበሰበ። ብዙ ሚሊየን ነው። በመጨረሻ ይህ ከሆነ በኋላ ሁሉ ነገር ከልቀ በኋላ እንደሚመስለኝ በ1900 ወሩ ነው እንደሚመስለኝ የምልህ በ1976 ዓመተ ምህረት ወደ ጉንወት ወር አካባቢ እኔ ብዙ ጊዜ ሸራሮ አካባቢ ስለቆየሁ ከሸራሮ ወደ ሪጅን 2 ለመሄድ ምክንያቱም እዛ ያለውን የኢኮኖሚ ጉዳይ ለማስተካከል ለመሄድ በሚሄድበት ጊዜ ማን አገኘሁት? መለስ ዜናዊ ዛና ውስጥ አገኘሁት። ዛና ማለት አንድ ወረዳ ነው። መለስ አላል እሱም መምጣቴ እዛ እንደሚያገኘኝ ያውቃል። ከዛ በኋላ በል መለስ እዚህ ነው ያለን እንሄዳለን። ይሄን ከዛ ቀን ነበር የገባሁት። ከአዲስ አበባ ተነስቼ ፀሐይም ነው ቀን ነበር። ፀሐይ ኃይለኛ ፀሐይ ቀን ነበር የገባሁት። ምሳ ነበር እዛ። ስጋ ታርዶ በትንሽ ወጠጤ ታርዶ ዱለቱ ምናምኑ ሽርጉድ እያሉ ናቸው። አይ እንኳን ሆዲ ያገኘሁ እንጂ ምሳ ግጥም አድርጌ በልቼ ውሃዬን ጠጥቼ ምን ይለኛል? እነዚህ ፈረንጆች እኮ በነፍሳቸው ተጫወትንባቸዋል። ሳቅ ምንፈልገው ገንዘብ አገኘን። ፈረንጅ የለውም እባክህ ሰው ጭንቅላቱ ባዶ ነው፣ በቀላል ነው የምታታልለው አለኝ። እኔም ሄድኩ በዛ። ከዛ በኋላ ምን ይሆናል 1976 ነው ይሄ 1976 የግንቦት ወር የሰኔ የሐምሌ የነሐሴ የመስከረም ዝናብ አብሶሉትሊ ጠፋ። ሄደ ደረቀ። መሬቷ እሳት በእሳት ሆነች። ሰው እየሞተ ነው፣ እንስሳትም እየሞተ ነው። የሚጠጣው ውሃ የለም። እነ ወርዒ እነ ሕርሚ እነ ገረብግባ ጠቅላላ ወንዞች ደርቀዋል። ትንንሽ ኩሬም የነበሩ ደርቀዋል። ከዛ በኋላ ቀደም ሲልም እርዳታ ይመጣ ነበር። ካድሬ ያሰለጥኑበት ጀመር። መጀመሪያ በ77 ዓመተ ምህረት ገና ከመጀመሪያ የተወሰነ የእህል እርዳታ መምጣት የጀመረ ነው። ካድሬ ያሰለጥኑበታል። ለማለሊት ምስረታ የሚሆን ማለት ነው። ይሰለጥናል፣ ያስተምራሉ፣ እንትን ያደርጋሉ። በመጨረሻ 77 ዓመተ ምህረት ከባድ ድርቅ ሆነ። ጋዜጠኞች በየቦታው እየገቡ ለዓለም ህብረተሰብ አቤት አሉ። እግዚኦ ሰው አለቀ፣ አይናችን ኩፋ። የወደቀውን ሰው ካሜራ እያነሱ አጥንት የሰው ልጅ አጥንት ቆዳ ብቻ እንዲህ ጠፍሮ የያዘው አጥንት ካሜራ እያነሱ ለዓለም ህብረተሰብ አቤት አሉ። በእውነቱ የዓለም ህብረተሰብ ፈጣን ምላሽ ሰጠ። እጅግ
እጅ በጣም መጠነ ሰፊ እርዳታ ትግራይ ውስጥ ገባ። በዩናይትድ ኔሽን የተደረገ ስምምነት አንደኛ ደርግ ባለበት ሻቢያ ባለበት ህዝባዊ ወያኔ ሀርነት ባለበት የተደረገ ስምምነት አለ። እናንተ ህዝባዊ ግንባር ሀርነት ኤርትራ ለኤርትራ ወን ተከፋፍላለህ። ህዝባዊ ወያኔ ሀርነት ትግራይ ህዝብ ትግራይ ህዝባዊ ወያኔ ሀርነት ትግራይ ለትግራይ ህዝብ ተከፋፍላለህ። ደርግ ደግሞ አንተ በመተቆጣጠረው ራሉ ኢትዮጵያውያን ተከፋፍላለህ ተውለ በሶስት ነው። ይሄ የዩናይትድ ኔሽን የተወሰነ ውሳኔ ነው። አንደኛ ቲፒኤልኤፍ እና ሻቢያን ለመርዳት ትልቅ መስመር አግኝተዋል። አሁን ለማንኛውም ነገር ብረትም ይሰጧቸዋል፣ በቀጥታም ይገባሉ፣ መኪናዎችም ብዙ ነገር ያገኛሉ ተውሎ መጣ። በቀጥታ የጭነት መኪናዎች ከጀርመን ትልልቅ ማርሴዲሶች ለፈጥኖ ድራሽ አንስተኛ ቶዮታ መኪናዎች ይሄንን ሁሉ መጣ። እህሉ የፖርት ሱዳን ወደብ አጣበበው፣ በተለይ ትግራይ አጣበበው። አመት ሙሉ ተጓዘ ለሰራዊት ቀደም። ለህዝብ ግን በጣም ከመያሳዝን እንደ ኢትዮጵያውያን መጠን ሁላችን መቆርቆር ማሰብ ማስተዋል በጣም ጥሩ ነው። የትግራይ ህዝብ ይሄን ሁሉ እንደ ቅጠል እየረገፈ ልጅ ከነናቷ ልጆቿን ቁጭ አርጋ እንዴ ተኝታ ሁለት ልጆቿ እዚህ ላይ ሞተው እሷ ሞታ እያየ አማራሩ አንዲት ነገር የሰጣት ነገር የለም። አንዲት ነገር አንዲት እህል እየተሸጠ ለማን ይሸጣል? ለሱዳን ይሸጣል፣ ለሊቢያ ይሸጣል፣ እስከ አረብ አገሮች እስከ ሚድል ኢስት ሄደ እየተሸጠ በመርከብ እየተጫነ። የትግራይ ህብረተሰብ ግን ግማሽን አትሊስት የሰው አው ፍጥሮ ሆነ ግማሽ ኪሎ ለሚሞት ሰው ምን ታደርጋለህ? እንግዲህ ያለቀ አይንህ ያያል። አቶ ገብረመድህን ቀደም ሲል ባሉኝ መሰረት የርዳታ ህል ተገስቶ ለትግራይ ህዝብ እንዲከፋፈል የተሰጠውን ገንዘብ እሱ ገንዘቡ ተወሰደ። አሁን ደግሞ እህል ሲመጣለት እህሉ ተሸጠ አይነት ነው። አዎ አሁን ደግሞ እርዳታው የዓለም ህብረተሰብ እሪ ብሎ ያ አንደኛ ፌዝ ነው። ይሄ ሁለተኛ ፌዝ ነው። ያ የዓለም ህብረተሰብ እግዚኦ ብሎ ያወጣውን ዓለም በሙሉ ፈጣን ምላሽ የሰጠውን የመጣው የእህል አይነት፣ የልብስ አይነት፣ የቅባት አይነት፣ የልጆች ምግብ፣ ወተቱ፣ ምናምኑ፣ ልብሱ፣ ማመላለሻ መኪናዎች ወደ 250 ማርሴዲስ ቶዮታ ነው የመጡት። ይሄንን እህል ለማከፋፈል ለትግራይ ህዝብ በዚያ ያለ በድርቅ ለተጠቃው ህዝብ እነዚህ እህል ይሸጣሉ በየቦታው በሱዳን እስከ ከገዳሪፍ በሱዳን ጠቅላይ ግዛት ውስጥ እየተሸሄዱ እህል ይሸጣሉ። የህዝብ ግን አለቀ፣ ሞተ። እናት ከነ ልጆቿ አባት ሁሉ ሞተ። ይህ በሚደረግበት ጊዜ ይህ በሚሰራበት ጊዜ ምንድነው ያደረጉት? እነሱ ካድሬ ያሰለጠኑ ለማለሊት ምስረታ ሽር ጉድ ይሉ ነበር። ይሄ እናቆየውና ኋላ እናነሳዋለን። ያን ህዝብ በሚህል በሚሆንበት በሚያልቅበት እህሉ ተሸጠ። ከመርከብ ወደ መርከብ እየተጫነ ነው የሄደው። እኔ ነኝ የማውቀው፣ ያየሁት ነው የምነግርህ ያለው። ከመርከብ ወደ መርከብ እየተጫነ ከትልልቅ መርከቦች ከአውሮፓና ከአሜሪካ የመጡ ትልልቅ መርከቦች ወደ ሚድል ኢስት የሚንቀሳቀሱ የነሱ አይነት መርከቦች ኪራይ እየተከፈለ ተሸጠ። እሱ ያቁ ነበር ይሄ ሲሆን በሚገባ ምን ሞከሩ እንዲህ አይነቱ ነገር? ለምሳሌ ለትግራይ ህዝብ መብት እንታገላለን ብላችሁ ጫካ ገባችሁ። የትግራይ ህዝብ ሲራብ ደግሞ የእሱ እህል ለእሱ የመጣው እርዳታ በሽያጭ ሲሄድ ምን አደረጉ እርሶ? ምንም አላደረጉ። አልቅሻለሁ፣ አዝኛለሁ። ከአፌ ላይ አንዲት ቅድም እኮ መጀመሪያ እኮ ነገርኩ። በቲፒኤልኤፍ እንደዚህ አይነት ዲሞክራሲያዊ አካሄድ መንገድ የለም። አመራሩ የሰራትን ነገር ከተቃወም ካንተ ኢሚዲየትሊ በደቂቃ ውስጥ ነው የምትገደለው። እኔ ለምን እሞታለሁ? ስለቆየሁ ነው እኮ አሁን ለአንተ የምናገርህ ያለው። በሞት ኖሮ ግን ይህችን ኢንፎርሜሽን አታገኝም።
ተደብቆ ያልፈ ነበር ግን እነሱ ህዋት የሚለው ነገር አለ እርሶ በተለያየ ወቅት ይሄን ነገር ሲያጋልጡ ገብረመድን አራያ በመጀመሪያ ደረጃ የፋይናንስ ክፍል ኃላፊ ማል ነበርም ሐኪም ነው የሚል ነገር ነው የሚያነሱት እነሱ መልስ የተናገረው አይቻለሁ እንትና አልቻለሁ መልስ የማይፈጥረው ነገር የለም እንኳን ለኔ በዛን ጊዜ ድርጅቱ ከፍተኛ አመራር የነበረ አረጋው በርሄ ነው ያን ሁሉ በሚሆንበት ጊዜ ከፍተኛ የድርጅት አመራር የነበረ ነው አረጋውም በዛ አካባቢ አልነበረም ትግሉ ጥሎ ነው ሄደ በዛ ወደ